ያልክን በልኩሉና ሁሉና ምን ሰላምንና ሁሉና ያልክን በልኩሉና ሁሉና ያልክን ቁዋሚና ሁሉና ያልክን በልኩሉና ሁሉና ወንዕብየትንና ሁሉና ሁሉና ያክልን በልኩሉና ሁሉና ንውህደትንና ሁሉና ሁሉና ያክልን በልኩሉና ሁሉና ንቁርዓትንና ዘገርም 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 ሰላም كمي كان يغم كورات تغاطة تلتي غلوبالي أكل أبز الله موسى السلام دلنا كتلو تبغض من النايب كم تلو متسامونا ومدبنا حيثنا غريبنا لنا نبنا يلوم معالتي رستنا أقداسنا من الله غلوبالسي أوشتنا بدقن أبز الله رستي كنت هركوتات تغانستن دليل فتحن دكتر تسقابة اسم الله كباب واشنطن دي سي كمون أتوس سمون حاقوس كتما ترانزو كندا حيث الكمات يالله كم تزبلناو زي مدبزي تملاقبونا يوشنا يدقن كالسيو أتو كيرنا نزار بولو دماء تملاقبو بفلاي أبتي نهزبي فران نتي حقرن كم نايتسفا محتاحونا بلازد أفئت سرعيت وطن علي كابان تاينو مهار ساقا خمي غير نعم كتسالة نخل أبزي خمو زعم السلامة دبات كنزاتي لينا نكو عدا عن متاخو محوات اسكابولو نفسكو مالا لينا دكتر تقاب باها نوخ جمن اوكي بالي سلام كلهم بحاولها تغطى تلتي غلوبالي أكل ميديا شمي تقاب واسم الله شبهال أبحقات من ستات أميركا كفلق ذات ميرلاند نبل أبزم أب قلسي نفتحي لارغا نحايا لعامتات سغني حرلخو بقلوز كالكل تشحن تشعاتن جميلة مصطفى لغينا من إسياتن مصطفى لغينا ودباتن ومقصاصاتن كنقصاصتنيها كالكل تشحن عصر تحادن كأبعاب يمس عربحة نفبزوح بسرحة لو سقابت لهم عندي أبناي يأكلون كجمال كارلو خابتهم كورنيز قابوز نور ماي حبرات من استات أمريكا حادة ينيرا حجون بزكالا نمتان نتف الله خبل للي بحاتيو ببروفيشنال ها بجيولوجي كواتسا انورسيو دي بإرقلاد نحامش دعامتا سريحي كم ماي قدنا كوبانياتات أسا جونيور جيولوجيست قابسي جيولوجيست ما بروفيشن لحالنا تمرتنا بحبرات من هولندا دحرنا بحبرات من ساعات أمريكا مزي أب بايو جيوكيمستري مكانة جيولوجي خانو سبيسيك في اللاب جيوكيمستري كاتن زاني هي يمهرن أب أيتها مو أب نتوك إن ديفلوبمنت كاسة رحمة الله كم دي مثل حاسة أب بخلت أولعن مع الحضارة نها أوكي دكتور يا نيلا ناي نوعي جيزي ناي كالسي عريقة بفلها بزي سمين أمريكا بقبر من كسقاسات بفلها بتناي من سياسة نبارة كبشعون مستلالين هنا أتو سمون حقوس حاسو ودس مرة عمو بتناي سمرة حوسة فيها مالالين نفسها سمون حقوس بهال أبزغة ما أطرون طيق المتال لغو أبسم راحو لغو أبسم راي بس جراجويت مسقوركو كم مهر أبسم ران أبسا وقعي طرف نيرا نيرا في طرف جيزي كاني أبسم نتباب نتف يانا في كلمتا تافري لغو بدرجة هاقر طرف نتا مالاتيو أبدن بمارك أبزوات جميرا أبزن بفتحي نهزدوها النغاقح كبرا برز قبزغل صحفات صحف كومنتاتي تداني أبو غلفز على حدا رأيها يعني كلمة سلاني أوكي
يغني لنا تسمون يا تسمون نمر سمون تبلنا كان دعاني ماليزي او دايركتر يا عونا سمون ون صعب سمين امريكا كي ترفس لما توسدت بيلو تبعال فيلم زدرسن دايركتر كوينو تواسعني سلازي عبيتي سباتينا امتينا لكم دلنا لهم معالكي أبتنا ودع على غنم اللس كل شيء أنا عساس لسن شو عاد عمت ندهري سك سامي أو أبس مراني يركمو كمين يرو تي سرعتنا ودع علي تموت تخنتات ولا تي أبقى قصو قد ما خنت ندهر نيرو أسفع بالكاس كي قلت سلنا هو نبتي والتي أنا بس مر على لهم بمصره تجن كابتي عمت جميرو مالت تي يسياس ني حالتات بكل غال ارتاق الداخل ميلو مس جمرة اصوار فقودو برت زغونة سب معدال مجمرة زن باريستا غي ترفا زن بارسرها غي ترفا كلن كعدلا تعلمان لي تعلمان كومس كونت بوغر مكل غال كا تقاومو اللو يسمعني رو جنرالات مسمع بيومو يقحاري قوما نورو قال ملتاتكم بزوح يوراني رو مسوهاني اتي زوباناتنا اي عرب ابرايزينكا عبي يقستيات سلوز نوبورو اتسرعاتكم متات فرحتاتون سلوز نوبورو انا في كل خال كداهمو يو بزكاء الوز سعيرو نيرو شعو ذكراني بزوح سبدار قا وديو مشالو نايلوت هاواوسي يراني رو عبت سمعيتنا اي زخونة سبدار قا عاويلو دا حامي عاويلو دا تسارف قال مريد نيرو مالت بايزوي فرحي مورا ديقاي برتع خابا وشتيرتا مور بزوح سبس نزاخو نو يزارد نيرو شعو يستات نهالو خوينو توم بوشتن قاسا اسنا درنا نحنا كومو مشالو تي قاس حزب ارتانا صنتن حرنت نيرو تغارا لاي قاس خاي وداهان مالسنا صنت امتي خاص حرنت كيراغاز كاي اخستان غير كان لغا غير لازم صحفات كا بوشت نزرغه نيرنا معرف اندي حاجيزو انتي صلو والو ايت فوتني حاجن تصحفات يخيب نيرو مالتي اجي ايسات ناخونو خلو مالت تي نوتوم اب سراويت زينوبو كل سب كعلم كل سب استاخ كبر قال ملا زقددوا له النورو ما راح تبراغيد اسكيلوم صنحو غوزوم كو زخو ما راح تبطلنتات ما راح تخلص راوتات كيترفو ان شاء الله كان بحدش بوتوم كابس مرات جفيفوم مالت فوتو هوينو ما كتمتاز نورو هاو تجفيفوم ما ينفحت علمو دمو تعلمتي بوم كزوار هرمون تتكم دخونو يكبر نيرو شعوري تزرباتات زكوات قنكم حاد مرحة برقيرسي حاد شعوري بالعسران أبعاتن إسان حمشن زراتي نيرو تابرتسي أب ترنشواتي وسايكل تيوبنو تفلد دي خازة برتسي أمعات جاقانو خمس تخفلوا غاليز بولونا حاد مرحة برقيري هم واحد فستاي قالو قوم تاز بحالو لوانات نيرو ديحرو استات منفس نايب عال منيش مخاز نايب عال تسفايتهم لو صحفات كانو فقولو نزرقو حنا نازي انترفيوات مالتي اوكي انا ذكرن بدرو نحاد على علافي تاع ناي 30 شمون تنكفال ناي تسفايتهم نو هيبيلو اجي يخيد نيرو رومورس مسو معري يخيد نيرو تسفاتات نيرو استات نخونو خلو زاناي طر 20 حدن تقوارف مالاتيو اجي تاراي طرع اسران حالن كابتون بابتا اكا ابتوتا باكا زنبرة موها كابتون كند تساتف تزنبورو سبات سلزعلولي قرب خستاها قبرة ابا قرب طويلة خستاها قبر ابناي طرع اسران حالن بعلو الدعالي عسرتن عسرتن قلب لن نسموتو دوتوم نازينا زرغبوهم سبات زيق نبابان لو زبهال شمون تحطو زلو شمون تهر طلب دولو صحفي مغاربهم لهم صحف فجنتاي مليون مجمريا قوام تكبر اسرات فتحو سلطاننا بحزب يركب قلب ملز بالينيرو شعو عم بمصبولوتهم وانت نبرو توتا ازدا منجس يفقدل ناريو زسيت
መንግስቲ ዘፍቅዶ ጉዳይ እዩ ኢሎም ሓቲቶሞ እጂ ወዲ ዓለ እንታይ ናይ ወዲ ዓለ መስብቲ ኣዋንት እያ ኣብዚ እዋን ዝኮም መንግስቲ የለን ናይ ሙሉእ ሓይልታት ምክልኻል ኤርትራ ምንቅስቃስ እዩ ኢልዎም እቶም ሰባት ማለት እዩ ሽዑሞ መን ኢሉ እና ቴሌቭዥን ንክ ተባሂሉ መን ይ ከንብቦ ተባሂሉ ኣስመላሽ ሃዲሙ ኣብ ናሻሃ ከይዱ እዮም ትብሉካ ካብኡ ክልተ ወታደራት ኣንኢኹም ኣምፅኦሞ ከንብቦ ከሎ መጀመርያ ከንብባ ከሎ ምስተይ ጀመረት ኣብ ቲቪ ፍርቃ ምስተነበበት ዳርጋ ኣይተመሓላለፈትን ምስቲ ፍርሒ ዝነበሮ እውን ፅቡቅ ገይሩ ኣይንብባን ሽዑ ኣብ ቻነልቱ በዚ ብኒው ተዓፂኡ ስለ ዘሎ ካብ ድሕሪ ፍርቂ መዓልቲ ከዓ ስለ ዝኽፈት ኣብ ቻነልቱ ከተንብባ ግን ትኽእል ኢካ ኢሉ ሞ ኣብ ቻነልቱ ተመሓላሊፋ ቻነልቱ ግን ኣስመራን ከባቢያን ጥራይ ድስማዕ እሞ ከዓ ፀወታ እንተሎ ጥራይ ህዝቢ ዝኸፍታ ስለዚ ብዙሕ ህዝቢ ይሰምዓን ማለት እዩ ካብኡ ካብ ትንዳ ቴሌቭዥን ናብ እንዳ ምንሽሙ ወሲዶሞም ናብኹም ዝኸዱ እዩ ዝንገር ናብ እንዳ ራድዮ እንዳ ራድዮ እውን ከምኡ ኢሎሞም ማለት ድምፂ ሓፋሽ ብኒው በቲ ናይ ቤት ገርጊሽ ስለስለቲ ትራንስሚተር ብኡ ስለ ዝኽፈት ካብ ፍርቂ መዓልቲ ንላዓየ እንዳሓሪ ከዓ ዝኽፈት ስለዚ ዜና ናይ ንጎት መደባ ስለ ዝወዳና ድሕ ፍርቂ መዓልቲ እዮም ክኽፍትዎ ተባሂሉ እሞመን እንታይ ኣሎ በዚ ትቆፃፅሮ ተባሂሉ ራድዮ ዛራ ኣሎ ተባሂሉ ራድዮ ዛራ ነቲ ንእሸ ወዲ ነይሩ ኢሎሞ ሽዑ እትወዲ ፅቡ ገይሩ ድዋ ክልተ ግዜ ድዋ እዚ ኮን ከሎ ዓሰርተ ሓደን ገለበለን ይኸውን ነይሩ ማለት እዩ እዚ ወዲ ዓለ ከምኡ ክንቃስቀስ ከሎ ግን ሳልሕ ዑስማን ተፀጊዑ ጥራይ ሽጋራ ሰትን ኢሎ ከዓ ቁርብ ዲፕረስድ ኮይኑ ብዙሕ ኣይዛረብን እዩ ንዝኮነ ነገር ዕንቅፋታት ከጓንፍ ከሎ ከዓ ሳልሕ ዑስማ ባሚን ወዲ ዓለ እንታይ ይብል ነይሩ ደም ከነፍስስ ኣይመፃናን በጀካትኩም ዝበልናኩም ስኢልኩም ግበሩ ብል ነይሩ ማለት ሰላማዊ ዓይነት ነይሩ እቲ መንፈሱ ድሕሩ እንታይ ኮይኑ እንዳዜ ኣብቲ ካብ ራድዮ ዛራ ተነቢባ ኣብ ራድዮ ዛራ ከዓ ትፀገም ዘሎ ሰብ ንኢንተርቪው ናይ ተዋሳእቲ ናይ ደረፍቲ ወይ ከዓኒ ሙዚቃ ኢሉ ስለዝኸፍታ እቲ እንታይ ድባል እቲ ቁም ነገር ክትመሓላለፍ ከሎ ኣይግደሰሉን እዩ ኦኬ ስለዚ በቲ ዝግባእ ኣብቲ ከባቢ ኣብቲ ህዝቢ ፅልዋታት ኣይሕደረን ማለት እዩ ብዜና ዝኸደ ማለት እዩ ድሕሩ እንታይ ኮይኑ ክወፅእ ከሎ ካብኣ ካብታ ናይ እንዳ መንሽሙ ካብ እዳ ራድዮ ናብ እዳ ቴሌቭዥን ክከይድ ከሎ በቤኒ ቢልዲንግ ስለዝኮነ ክወፅእ ከሎ እንታይ ኢልዎም ነቶም ታንኪ ናብ ቤት ፅሕፈት ክስታይ ናብ ቤት ፅሕፈት ፕሬዚደንት ክስታይ ገይሮም ዝነበሩ ተኩሱ ኢሎም ናበይ ኢሎም ናብዚ ተኩሱ ኢሎም ናብ ዝርእኩም ዘለኩ ኢሎም ኣታ ወዳዕሊ ኢሎም ሰንቢዶም እጂ ንዑ ኣይተዳለውሉ ንስታቶም ታሕተዋይ ክፋል ናይቲ ሰራዊት ኣይፈለጦ ኣዛዚ ጥራይ ተዳልዩ መፅ ዘሎ ነዚ ጉዳይ እዚ ማለት እዩ በሉ ድሓን ኢሎም ብማዕፁካ ዝኮነ ሰብ ኣቱ ይወፅእ ነይሩ ማለት ብውሽጢ ኣቱ ብዙስዕ ሰብ ዝወፅእ የለ ግዛኣቱ ነይሩ እዩ ሕጂ ክልተ መፅኦም ኣብ መንጎ ሰብ ስለዝመፁ በሉ ድሓን ኣፃዊትኩሞ ግን ፅንሑ ተኩሱ ተባሃርኩሞ ተትኩሱ ኢሎም ሕራ ኢሎሞ ኣፃዊዶሞ እጂ ካብ ፎርቶ ንበፅሕፈት ፕሬዚደንት ክትሃርም ወይ ብሙሉ እቲ ናብ በዓል ግቢ ክትሃርም ስ ዳርጋ ድላይካ ክትዕወተሉ ትኽእል ዓይነት እዮም ዝብልዎቶም ናይ ታንኪ ክኢላታት ሽዑ ምስ መፁ እንታይ ክትገብሩ መፅኹምና ረሓቁልና ደም ከይነፍስስ ክነፍስስ ኣይደልና ይብሎም ነቶም ሰባት ወድሞ ከ ፅዋዓካ ኣሎ ፀሓ መኮነ ፅዋዓካ ኣሎ ብጀኸን ዓተራዳዳ እብልዎ ኦኬ ዋ እንታይ ጌርና ኢና ሰብ ዝለለ ነቲ ካብቲ ዝዕጅቦ ዝነበረ ካላሽኑ መንፂሉ ዓፃፊት ካላሽን መንፂሉ ኮይኑ ኣብኣ ውፂኢሉ ክልተ ጥኢት ተሰሚዐን ይምለስ እቶም ተላኣኹ ሰባት ከዓ ሰንቢዶም ምለሱ ኣብዚ እዋን እዚ ሓሊባይ ዝበሃል ሰብ ኣይመፀን ስብሓት ኤፍሬም ዝበሃል ሰብ ኣይመፀን መፂኦም ስባን ንስዋኣት ገለ ዝበሃል ኣነ ኣብታ ስቶሪ ኣይፈልጣኒ እቶም ፕራክቲካል ኣብቲ ኣካል ኣብቲ ቦታ ዝነበሩ ሰባት ከዓ ብግብሪ ይዕሊሎምና ማለት እዩ ግን እንታይ ኢሎም ኢሉ ካብቶም ኣብኡ ዝነብሩ ሰባት እንታይ ኢሎም ወዲ ዓለሲ ሓሪቑ እዩ ናብ ዓሰብ ተቀየር ስለዝተባሃለ ኮይ ሓሪቑ ካብ ዝገብር ዘሎ ገለ ሕጂ እንታይ ትረኣየካ ዚኣ ከተንብባ ከለካ
ነታ ነገር መጀመሪያ ጠዩ አይደለም ማለት ካላይ ነገር ተናብ አስል ምቅያር ሐቅን ተኾይናውን እትዝ ሐሰቦ ማዓልቲ ከይ አኸሎኸሎ ወደ ዓሊና ብዓሰብ ከይ ተቀየረኸሎ ኣብቲሕቲ ሰራዊቱ ምስኡ ኸሎ ማለት እዩ እቲ ታንከኛ ኣብቲሕቲ ኸሎ ክገብርዋ ተጓዮም ኣለዉ ኮይና ትስምዓካ ብዝኾነ ከማ ተጓንፍ ፋዱስ ኣክል እቲያ ትራንስሚተር ኣይተወልዐትን ወዲ ዓለ ሓርቂ ጀሚሩ ሽዑ ሳድ ዑስማን እስቲል ወልሓንቲ ዛረባ ኣይነበራ ካሓርቂ ጀሚሩ እንታይ ገለ ከምዝዳ እናተባሃለ ከሎ ሰዓት ሓደ ገለ ዝበፅእ ክበፅሕ ከሎ እዋን እቲ ናይ ሳድ ዑስማን ኣብቲ ስታዲ ገለ ዝነበረ ይሃድም ይሃድም እቶም ሓለፍቲ ናይ እንዳዜና ከዓ ጠናሳት ኣለዋና ኣደ ቁልዑት ኣለዋና ዘትዎ ኣለዋና ዘይተክዶ ዝኸይድ የለን ተባሂሉ ሞፅ ቤት ክፍታ ኮይኑ ዳሓር ብዙሕ ነገራት ነይሩ ባነ ከምፅእ ካብ ደገ ገለ መለ ኣብዚ እዋን እዚ ክሳብ ሰዓት ሓደ ፍርቂ መዓልቲ ገፁ ካብ ፍርቂ መዓልቲ ክሳብ ሓደ ገፁ እቲ ከባቢ ናይ ምክትታል ድባት እዮም ሒዞም ነሮም ተክለማንጅሱ ክሳይ ዝገብሮም ማለት እዩ ድሕርታ ሰዓት ሓደ ግን መን ክርብሽ ጀሚሩ እዚ ፊሊፖስ ክርብሽ ጀሚሩ ዝበሃል ዜናታት ኣሎ ዝውረድ ነበረ ሽዑ መስመራ ፊሊፖስ እንታይ ክሳብ ካዓ ሰዓት ሓደ ናበይ ኣጋውላ ስለዘይፈለጣ ፕራክቲካሊቲ እውን ክህልዋ ከምዝኽእል ስለኣሚኑ ዝነበረ ተፀጊዑ ነሩ ድሕሪ ሰዓት ሓደ ግን ነቶም ክሳይ ተኣትዎም እንትኾንኩም እተዎም ዘይተኣትዎም እንትኾንኩም በዓልና ክንኣትዎም ኢና እንዳበለ ብሬድዮ ገለመለ ንበዓል ተክለማንጆስ ገለመለ ክስታ ክግብር ጀሚሩ ማለት እዩ ድሕሩ ኣብ ሰዓት ሓደ ገፁ ሓደ ሃድም ዳሓር ድሕሪ ሰዓት ሰለስተ እታ ጉዳይ እንዳቀሓመት ከይዳ እታ ጉዳይ እንዳቀሓመት ከይዳ በብቁሩም ህድማታት ዘርጠብጠብ ገለመለ እዳመፀ ኮይኑ ኣብ ድሕሪ ሰዓት ኣርባዕተ ገለመለ በዓል ወዳዓሊ ክስታይ ዝኮኑሉ ማለት እዩ ብወገን ኣብ ከተማ ዝነበረ ከዓኒ ፎርቶ ተከዲባ ኣላ ሰራዊ ገለ መፂኦም ስከዲቦም ኣለዉ ኣልጀዚራ ከምዚ ትብላ ኣላ ገለመለገለ ይናፈስ ነይሩ ግን ምሻለካ ተዳሊሉ ስለዘየፀንሐቲ ህዝቢ ድሕሪ ሰዓት ድሕሪቲ ሰዓት ሽዱሽተ ሸውዓተ ኣብ ከተማ ክውረ ከሎ እቲ ህዝቢ ከምዚ እንዲ ነይሩ ንፈንቅለ መንግስቲ ነይሩ ገለመለ ኣቐዲሙ እውን ካብቶም ኣዝሰለ ተጋደልቲ ዓበይቲ ተጋደልቲ ነዚ ኩነታት ዝተረድእዎ ነይሮም እዩ ክሳተፈ እውን ድልዋት ምንባሮም ፍሉጥ እዩ ግን እንታይ ኮይኑ ስለታ ናይ ዜና ዘይተዘርግሐታ ፀውዒት ናብ ኩሉ ስለዘይከደት ንኩሉ ዓንቂፋ ማለት እዩ ድሕሪ ሰዓት ሽዱሽተ ቀልጢፎም እንታይ ሩመርስ ጀሚሮም ናይ እስላም ምንቅስቃስ ኒራስ ፈሽላት ዝበሃል ዘረባታት ፈቀድኡ ዝርገብዋ ጀሚሮም ግን ብዓይነቲ ህዝቢ ብቲ እዋንቲ እስቲል ኣይፈሸለን እስቲል ሒዞም ኣለዉ ገለመለ ዝበሃል ዘረባታት ካ ነይሩ ኣብቲ እዋንቲ ምሻ ኣሎ ክሳብ ሳልስቲ ኣብዕቲ ሲ ኣሎ ገና ፈሸለን ከመይ ኣስመራ ተኸቢባላ ምንቅስቃስ ናይ ሰራዊት ይረአ ነይሩ ማለት ሲ ሓደ ንፅባሒታ ድዩ ዋላ ሸዓምሸትን ከማና ሓደ ኮነሬል ክኸይድ ከምሓረ ክብል ደበል ኢሎምስ ኣበይዎ ደበል ኢሎሞስ ምስ ኣበይዎም ክስታይ ገይሮሞ ቀትሎሞ ማለት እዩ ተክሶምሉ ሞይቱ ኣብ ደቂ ምሓር ተቐብረ ነሮ ሽዑ ዝከረኒ እቲ ምንቅስቃስ ግን እስቲል ንኢሳያስ ሒዞም ኣለዉ ፈንሽሉ ዝበሃል ደሎ እምበር ሓሶት እዩ ዝበሃል ስምዒታት ኣብ ህዝቢ ነይሩ ዝከረኒ ሽዑ ሓደ ዓርከይ እንታይ ሓሲብካ ምስ ሓለፈት ኩነታት እንታይ ተሓስብ ነርካ ወረሰ ቁርተቲ ኣነላ ብረተ ይብሉ ነይሩ ኢልዎ ካብዞም ዕቁር ሰራዊት ኣተዓጢቁ ዝነበረ ሕጂ ተጋዳላይ ከም ገለ ሰሚዖ ክሳብ ክንዲዚ ናደዲልናኩም ገለመለገለ ኢሉ ክስታይ ሕጂ ዳብታ ክስታይ ክመልሰካ ድሕሪ ሰዓት ሸውዓተ ሸሞንተ ሸውዓተ ምስ ኮነ እቶም ክስታይ ክመፁ ጀሚሮም እቶም ኣዘስቲ ሰራዊት ማለት በዓል ተክሊ ማንጁስ ገለመለ መፂኦም ነቶም ናይ እንዳዜና ሓለፍቲ ዝነበሩ ኣኪቦሞም ምዃኑ ይንገር እዩ እንታይ ኢሎሞም እዚ ኩሉ እዚ ኣብዚ ሃገር ዘሎ ፀገም ናይ ሰራዊት ናብራ ሰራዊት ኣብ ሕማቅ ኩነታት ከም ዘሎ ንፈለጥ ኢና ናይ ኩላና ፀገም እዩ ግን ብከምዚ ክፍታሕ ኣይኮና ንደልዮ ዝበሃል ኣኼባታት ገይሮም ንዖም ከዓ መስጊኖዎም ኣብ ምፍሻሩ ገለ ሓጋጊዝኩም ኢሎም ስለዝሓሰቡ
ካፕተን ሚኒስተራት መጽና አውዝ ነባውን ነረን ኢንሻአላህ ሳል ዑስማን መቃለስተይ ወደዓል መቃለስተዩ እንታይራን ኾንደለና ንሕናስ በቃ ከምዞ ማፍሪካ ኾይና ዲና ገለይለን ዝነባዓል የነና ጎክ ስቲል ርዶም የለን ትሕት አፍሪካ ኾይሉን ከምዘለው ኦኬ ግን ኮሚሎም ዝነባዓን ከማን ነረን እዚ ዓይነት ዲቴልስ አሎ እጅና ቤክ ምለሰከ ናብ ሳል ዑስማን ክምለሰከ ዋይ እንታ ኾይሉ ዝን ይሩ ንዝብል ሕቶ ሳል ዑስማን ተአሲሩ ናብ ሰራዊት ከይዱ ናብ ትናቱ እሱዝ መርሖ ሰራዊት ከይዱ ይቕረታ ክሓትት ተፀውዒ ነይሩ ተወሲዱ ነይሩ ብበዓል ወዲ ካሳ ክስታይ ገይሮሞም ማለት እዩ እዚ ዓጂቦም ወሲዶም ነይሮም ሕጂ ኣብኡ ምስ መፀት ሰራዊት ብጣጥዒትን ገለ ተቐቢሉ እዮም ብብሉሃ ማለት ዳርጋ ብኣድናቆትን ፍቅርን ሲ ክምንጩሎም ክሳብ ዝደላ ዓይነት መንፈስ ነይርዎ ኢሎማ ስክሳብ ፈሪሖም ከማ እጂ ኣብኡ ከስምዖ ክስምዖ ከሎ እዚ ኩነታት ከመይ ከም ተጀመረ ክነግረኩም ኢሎም ኣነ ዕንጨቲ ፀገም ናይ ሰራዊት ስለዝነበረ ናብ ሙስጠፋ ከይደ ሙስጠፋ ሰራዊት ከም የሎ ኢልኒ ሰራዊት ሕማቅ ኣሎ ኢለ ዮ እሞ ሕማቅ ከሎ ሰራዊት ካሜርካ ስእልካ ትንብር ኣለካ ኢልኒ እሞ እንታይ ክንገብር ነዚ መሰረታዊ ለውጢ ከድልዮ እዩ ኢልኒ ሙስጠፋ ኦኬ ፅቡቅ እዚ እንድሕር ጌርኩም ዳ ፅቡቅ ኣና ነዚ ሰራዊት እዚ ሂወተ ይኸፍለሉ ኢሎም በቃ እሞ ሰባት ክመውፁኸዮም ምስኦም ክትረዳዳ ኢኻ እዝስራሕ ስርዒትካ ክንሕበረካ እዩ ተባሂሉ እታ ጉዳይ ወዲኡ ምስ ሙስጠፋ ካብ መንደፈራ ንፀረና ይምለስና ቦትኡ ማለት እዩ እጂ ከምቲ ሳል ዑስማን ዝብሎ ኣብቲ ነቲ ሰራዊት ከም ዝበሎዎም መፃና ኢንፎርሜሽን ማለት እዩ ኣነ ኢሎም ናይ ውልቀ መካይን ክልተ ገለ ኣለዋኒ ገዛይ ቪላ እዩ ሓዳሪ ምቁር እዩ ሙሉእ ኢሎም እዚ ኩሉ ዝገበርኮ ንዓኻትኩም ክህል ኢሎም ፀገም ሰራዊት ክፍታሕ ኣለዉ ኢለ ስለዝሓሰብኩ ኢሎም እቶም ሰራዊት ኣጣቂዖም ገለ መለ ድሕሩ መፂና ኣብ ቅድሚ ሳልስቲ ድዩ ቅድሚ ክልተ መዓልቲ መንሽሙ ቅድሚቲ ኩነታት መንሽሙ መፂኒ ኢሉ ወዲ ዓሊ መፂኒ ኢሉ ምስ ሙስጠፋ ተዘራሪብካ ነርካ እወ ተዘራሪበ ነረ እሞቲ ጉዳይ ከምዚ ኢሉ እሱ መሰረዳ ድሞ ማሲና ንብገስ ኢለ ዮም ኩሉ ውዱእ ዲቲ መደባት ኩሉ ውዱእ ተባሂልና ምስ በሉ ኣነ ቶም ኣብትሕተይ ወዲ ቤም ንበልኩ ሰራዊት ሒዘ ቶም ኣዘዝቲ ሒዘ ንደቀ ምሓረ ሽዑ መስመራ ክንቀርብ ከለና መንሽሙ ምስምን እዩ ጠዊል እንዳጎየ መፅኡ ተመለሱ ኢሉ ደወብለና ገለ ክፋል ናይቶም ታንከኛታት እንዳከቢድ ብረት ኣብቲ ኩርባን ቤተ ዝበሃል ክስታይ ክተኽሉ ጀሚሮም ነይሮም እንታይ ዝበሃል ኣፅዋር ክተኽሉ ጀሚሮም ነሮም መስመራ ዘቕንዐ ማለት እዩ እጂ እቲ ጉዳይ ኮንፊዥን እዩ ንሻለካ እቶም ኣዘዝቲ እዮም ንፈልጦ በር ተታሕታዊ ኣካላ ይፈልጦን እዩ እዚ እቲ ዝኸበደ ፌለር ናይታ ጉዳይ ኖ ሕጂ ዶ መሰበሎ መንሽሙ መን ይድባሃል ዑመር ጠዊል ጀነራል ዑመር ጠዊል ዶ መሰበሎ ተመለሱ ብሎ እይታ ክንገብር ክምለስ እንታይ ድኹም ከመይዲት ጉዳይ ኢልዎ ተመለሱ ጌጋ ከም ትገብሩ ዘለኹም ኢልና እዩ ድብል ጌጋ ኢኹም ትገብሩ ዘለኹም ኢልዎም ኣብቲ ኣብ ማንቲያ ከመይ ጠዊል ኣይተኣስረን ዘሎኖ ዋላስ ካልእ ድኢልኹም ንፈልጦ ነገር የለን ሽዑ ናብ ሙስጠፋ ደው ኢለ ጠዊል እንታይ እዩ ድብለና ዘሎ ኢለ እዮም ሙስጠፋ ካ እንታይ ዝብላ ኣሎ እንታይ ኢልዎም ጠዊል ኣይትስማዓዮ ፈራሒ ስቂልካ ጥራይ መገዲ ሃቐፅል ምስ በሎ ንሕና ሞ ናብታ ዝተዋህበትና ሚሽን ፎርቶ መሓዝያ ነራ ከይድና ፎርቶ ሒዝና ክንትኩስ ከዓ ይደለናን ኢልዎም ወዳዓሊ ኣሽንኳ ኢዶ ብታንኪ ኮነን ኣብ ቅድሚ እቲ በልሽ ኣብ ቅድሚ እቲ ወዲ ካሳ ወዲ ዓለ ተኩሱ ፈትለ ከምዘይስሐት ትፈልጦ እንዲካ ወዲ ካሳ ኢልዎ ስኢልካ እንደተዛረብ ኢልዎ ክንትኩስ ኣይደለና እምበር ምትኳስ ተዝብኸውን ቀሊል ብዙሕ ነገራት ክግበር ምኳ ንሕና ግን እቲ ሕቶ ናይ ኩሉ ሰራዊት ኤርትራ ምክልኸልታት ኤርትራ ሕቶ ስለዝኾነ እቲ ሕቶ ኢና ኣቅሪብና እቲ ጉዳይ ከዓ ምእንታይ ከም ዝተገብረ እዩ እቲ ሓንቲ ይቕረታ ንሓተኩም
ንዓኹም ከይሓበርና ከይፍለጥና ብግቡእ ከይረዳናኩም ናብ ዘይትፍልጦ መገርስታይ ዕላማ ስለዝወሰድናኩም ነዚኣ ይቕረታ ንሓተኩም ግን እቲ ጉዳይ ንዓኹም ዝተገብረ ጉዳይ እዩ ዝተባሃለ እቲ ሰራዊታን ጨብጭብሉ ገለመለ ድሕሩ ኣብ ኩሉ ሰራዊት ከይዱ ከምኡ ክገብር ተሃሲቡ ነይሩ ኣብኣ ምስራዩ ኣቋሪጮማ ስምዒት ናይ ሰራዊት ምስራዩ ኣቋሪጮማ ማለት እዩ ስለዚ ሳልሕ ዑስማን ካብታ እንዳ ዜና ጀሚሩ ስቁቅ ኢሉ ነቲ ኩነታት ድዕ ዘነበረ ኣቐዲሙ እቲ ጉዳይ ፈሽሉ ወይ ከምቲ ዝግብኦ ከምዘይተጓዓዘ ስለዝተረድኦ እዩ ንስታት እዩ ነሩ እቲ ፍስታይ ድሕሩ ሳልሳይ ራብዓይ ሰለስተ መዓልቲ ራብዒት ምፀንሐ ኣሎ ኣሎ እንዳተባሃለ እቲ ጉዳይ ቅሂሙ ናይ እስላም ምንቅስቃስ ትበሃል ዘረባ ዓቢላ እዚኣ ከዓ ደዊ ሓይ ፀንሐትን ህዝቢ ባዕሉ ተቃሊሶ ኣዳኺምዋ ዳኒ ሙስጠፋ ስካ ማስ እስላማይ ዶኹን ሕራይ ወዲ ዓልካ ማስ እስላማይ ሳልሒ ዑስማን ጅግና ናይ ዓሰብስካ ማስ እስላማይ ዶኾነ በዓል መን ድበሃል እቲ ናይ ዳሃግደፍ ንብር ዓደላ ጃብርስካ ማ እስላማይ ዝኾነ እዞም ኩሎም ሲ ተጋደልቲ ህዝባዊ ግንባር ዳ እስላም ኣይኮኑ ኣለሲ ሃይማኖቶ ዝምርሑሉ ዕላማ ሲ ሃይማኖት ኣይኮነን ዝምርሑ ዕላማ ናይቲ ውድቦም ዕላማ እዩ ዋላ ኳ ባክግራውንዶም ኣስላም ትኹን ኣዋ ክርስትያን ነይሮም እዮም መንእሰይ ብዙሕ ሰብ ዘይዝክሮ ሃገር ጋርዛ ዝበሃል ናይ ዞባናይ ዞባ ደቡብ ናይ ሃማማት እውን ምስኦም ውድብ ነይሩ እዩ እዚ ኩሉ ነይሩ ግን ህዝቢ ኣብታ ኣዋንቲኣ ዝረኣያ ተስፋ ቁሩብ ክልተ ሰለስተ መዓልቲ ፀኒሓ እንተትኸውን መሰረታዊ ለውጢ ንመፅእ ኣብ ውሽጢ ኤርትራ ናይ መወዳእታ ሓንቲ ጆክ ክሕከኩም ናይ መወዳእታ ሓደ ሰብኣይ ነይሩ ኣምዳ ድኳኑሲ ናይ እስያስ ስእሊ ዘቐመጠ ኣንበሳ እስያስ ዘለዋ ነዊሕ ዓመታት እያ ገይራ ድሓር ግን ኣብታ ድኳኑ ስለዝኾነ ኩሉ ሰብ ስለዝፈልጣ ከውርዳ ተፀጊማቶ መፅእ ኣለኩ ብታ ድኳኑስ ኣውሪድዋ ፀኒሕኒ ኢልዋ እዚኣ ከምዛ ስእሊ እዚኣ እዚኣ ኮያ ክሲራትኒ ሰብ ንዓረርዩ ክገዝእ ኢሉ ዝመፀ ኣዲሙ ምለስ ኢሉካ ዳኒ ዳዓር ሳልስተ ውሪድዋ እስያስ ኣሎ ምስተሰምዕካ መን ይሶ ኣብታ ክስታይ ማለት እዩ መዲስዋኢታተወልቦስ ተጥፉና በዓል ስኻ ገለበለኒ ዝኾነ ከምታት ነሩ ሂወት መንፈሱ ሱ ዩ ርና ናይ ደገ ኣይፈልጦ ናይ ደገ ንዓካት ምክንያት ምልክት ወዲ ኣለኹ ንኪ ሳሚ መጨምቲ ስታይ እቲ ህዝቢ ዘይሰምዖ ምዃኑ ነቲ ዝነበረ ምንቅስቃስ ዓብ ሃጓብ ከምዝኾነ ዘርእካ እስኪ ዶክተር ፅጋብ ከመይ ነይሩ እቲ ናይ ደገኸ ናይ ውሽጢ ሳይመን ኣስፋዕ ኣቢል ገሊፅልና ኣብ ውሽጢ ዝክረትኩምካ ብብለኮ ቀረብ መጨም ኣለው ብረኮ መደፈራ ከምዚ ኢሎም ተኣካክብሎ ገለ ዝብል ውዕውዕ ላለት ነሩ እስከ ካብኡታ እንዳገበርካ ግለፅልና ዶክተር ናይ ብሓቂ ብዙሕ ተማሂርና ሳሚ ሳይመን ኣነ ዝዝከረኒ እንታይ ምስለካ በኩሪ ጓለይ 8 ዓመት እዩ ባይዘ 8 ዓመት እዩ ሎማዓንቲ እዚ ዝሓለፈ ሰሙን ማለት እዩ በኩሪ ጓለይ ትውለደሉ መዓልቲ ነይሩ ትውለደ ኣብ ሆስፒታል ኢና ዘለና ምስ በዓልቲ ቤተይ ሕጂ ኣንዩዋሊ እቲ ናይ ዓርቢ ሓድነት ኮድ ፔጅ ኣብቲ መሴጅ ቦርድ ብዙሕ መልእኽቲ ፀኒሑ እንታይ ዝካየድ ዘሎ ሕጂ ኦረዲ በዓል ኣውስትራልያ ወጊሑስ በዓል ኣሕመድ ዓብድራሂም ነይሩ ኣብ ኣውሮፓ ዘለዋ በዓል ሜሮም በዓል ሰላም ኩሉ በዓል ኤፍሬም ኮታቶም ኮር ዓርባሓነት ቲም ዝነበሩስ ይቀያየሩ ኢንፎርሜሽን ንሕናቶም ኣሜሪካ ዘለና ብድቁስና እዩ ኩሉ ዝግበር ዘሎ ንሃር ምስ ረኣናዮ ገለ ነገር ክካየድ ኣሎ ገዛ እንተደወልናካ ብፍላይ ንዓይሲ ገዛናስ ቀረባ ይካብ ዋላ ሓንቲ ዘይፈልጥቲ ህዝቢ እንታይ ኣሎ ዋላ ሓንቲ የለን ገለ ብለ ዋላ ኢሎም ታዕታዕ ገለ ተኽሱ ሰሚዕና እምበ ዋላ ሓንቲ የለን ገለ ጥራሕ ይብሉ ኤነ እዚ ኩሉ ክካየድ ከሎ እንታይ እቲ ወረታት ዝከረኒ በቃ ሒዞሞ ኣለውኒ ሰብኣይ
بزح نقالي تزاري مع شعو ودعالي كم زخونة تخانت تاشما افلتن يلقن تمكلها سيرايسي مكانا بكثما اسم رامز وتقوطا تيرو والله قال قال سمعنا مالتي اي نوي انت سهل الناس عشر جشتا قال سعى شعات اربعة حموش تخين اللغة بسم الله تي نقالاتي كلو دات قانت اشما بقلو سانحنا مالتي انت حاتتنا هلهم قا تي اوش تخبا بسم الله دلو clear information يبلون تي كاب كباب عدتات دلو كاب كتماتات كعد كران قال دلو ولا حان تيفن لتني كمعار محارنة نتاي وستينا لس دو روكو شعو ذكراني بزح سباواتي وقنزب رايت اوي تليفونات كدول تحاسيبو مالتي قن انتاي انا شعو ذكراني نحنا تراح ذخنا توم دليتي فتح تراح ليكون ناسي ولا توم دقفتي نزن بالتوك رومات ملعا بلوم من حديرون اجي تي كلود داشي مخانو ولا توم دقفتيهم زبرقوز نبارو نقارد تلاخو بمثل كسامحو كلهم كوفي لهم دارقا كالسناس بوت وبسيحو زبر الامنة تحديرنا مالتي بكوز عدبتي تنا انترناشنال ميديا بو عزقا قبقو بزوح داشمي نبارن كلياريتي نبارن عوش تعدى حدو ولكان داشمي سلزيس زخونة نقارد لهم مالتي زبر تصفات عديرو كوتا قلنا انتاي قبل زدالي نايت تا بروجيكتي با حجو خوينة قريقا خلقو شعوز نبرنا انتاشم ولان عمتو عمت نبعلوينا ويب فيست ميرو ذكرني ملو عالم زلنا ارتويان ويب فيست ميرنا عمت نخبرلو شعو معالتي تشعو كواب زينيرو عبي تصفى غيرو ميرو متي كالسس بكا زخولو ندخمونو زلناسي نعمل اللبي بقد قاربي غلا تباهيلو مالتي دينا با انتاي قبل زدالي تا نايود علي نزخول له سراويت انقصائصو سمدس كخيل خلو نزخول له اسمرا قوارز اتخلو وي كونيل كاس تغبر مسلكا ويكا زخول سراويت حيل مكلخال ارتاسي امينول نزي نغير دي خيار الو دا امينول لو خويم تسمعنا مالتي بموت ناتو كودا بزح تاشمي بلاكاني بغن تحجي كسامعو خلقو تتاريك كانم ببو خلنا اتزو سادو سقومتي من سيات نخي ودهو نعوخ التاخوصو نعوخ الشفان كقابلو خبلوسي كي ودهو اللو سقابلو سقومتي كم حجي خمتي سايمن تبولو كبلو تسانحي كابو قالو تن حابري تاتات ابتفلا لميدياتات سادو زنبالو It was impressive. بزعبات السم نخنب بزح دفاف إني تاي عود عالسي How is he انتا لايت نسو كحزا قيلو قال إلا عاسب كاللخص ينبو نيرا كاب معسكر سدتنياتاتي نام ميداتي كاب معسكر سدتنياتات سودان نسدرو قردي فوم نام ميداتي ودا عاسب ستا حاموش تعامت مالت And one of the first حيل بحرين إثيوبيا كارماز آتوا تانك تات كامري حد آتوا تانك نيا خاني أبتنا إثيوبيا وشت إزغبوز نبر ولا تعبه الله آم بخمان دحسي سواز آتوا مكانايز دمري حد آتوا سبي أبت عصب إزغبرو بزم كل حال مس كنات مس إثيوبيا زنبرا 98 إزغبرو نزيس كومتن بوسد مكباروسي حزب إرترا كابتهم كنيت اللهم زقب أم حدا ما راح يسئلوا مالتي إذا سبزي سنتزل لوس بوزح درو ما خبرنا يرو حق سنتزل لوس بوزح لما قبلنا حسم مالتي أتي بوزح خوف زنبال السب بحنت تيت نفسه أتفيه خيلو تبال كلها دحاز مس حريتات مخ أن تا زدلي أنا قر جرو بزحت إرتاويان عبد الجوينا قوام قوام زد قوام دون أتستعن شو عتنش شنت شو عتني ترحم سان كلتن دو قوام يبلنا دو قال نبل نسوجن كابتن دكابر كموت هادر
ከይዱ ጣዕጣዕጣ ዓቢሉ ሰራዊ ክገብሩ ዝኽእል ነበረ፣ ግን ብሰላማዊ መገዲ እዚአን ክግበር ኣለዎን እዚአን ስጉምቲ ክውሰድ ኣለዎ ኢሉ ንክንበብ ምግባሩ እቶም ኣብ ደገ ዘለና ተቃለስቲ made us to rethink about what entire ኤርትራውነት እዚ እንታይ ማለት እዩ። ክርስትና የለ ኣስላማ የለ ኤርትራውነት ዝነበሩ ሓዚ ብሒዙ ዝኸይ ዝነበሩ ሰብ ምኳኑ ሪፍሌክት ገብር ደሊ ማለት እዩ። ይቀኒልና ዶክተር ወቲ እቲ ደገ ዝነበሩ ክመሃረሉ ዝኽእል ኩነታት እዩ ነይሩ። ኣብዚኣ ግን ተሳተፍቲ ብዙሓት ነይሮም፣ ካልኦትን ነይሮም ኣስላሞም ክርስትያኖም ኩሎም ኮታስ ተጋደልቲ ብሓፈሻ ኣገልግሎቱ ነይሮሞ ምኮኑ እንታይ ፍሉይነት ስለ ዘለዎ ወይ ዳሞ ናይ ወዲ ዓሊ ስርሒት ወዲ ዓሊ ዝበሃል ዘሎ ነዚ እንታይ ነብቲ ናይ እስላም ምንቅስቃስ ንምትግጋዕ ድ ወይሲ ፍሉይ ተዋሳእነት ስለ ዝነበሩ ወዲ ዓሊ ስርሒት ወዲ ዓሊ ተባሂሉ ሳይመን ብዛዕባ እዚኣ እንታይ ትብለና? ወዲ ዓዲ እስላማይ ኣይኮነን ክርስትያን ኣይኮነን እየ ኤርትራዊ ጥራይ እዩ ምሻለካ እዚ ርዱእ ነገር እዩ። ስርሒት ወዲ ዓሊ ዘበሎ ግን ቀንዲ ምክንያት ንሕና ሲ ካብ ንፈልጦ ካብ 91 ካብ ዝኣቱ ጀሚሩ ዝኾነ ዝተንቀሳቀሰ ኣካል እሞ ከዓኒ ገለ ዝፈተነ ኣካል ተሓኒቁ ክእስር ከሎ ርኢና ኢና ሕና ተሓኒቁ ክእስር ከሎ ርኢና ኢና ኣብ ናይ 93 ዝተንቀሳቀሱ ከምኡ ኣብ ናይ 2001 ዝተንቀሳቀሱ ዞም ጉጅለ 15 እዞም ኩሎም ግንባራት ብመርሑ ነበሩ ከም ተራ ክስተዮም ተሓኒቆም ተኣሲሮም ኣብዞም ናይ ወዲ ዓሊ እውን ዳርጋ ኩሎም እቶም ኣዘዝቲ ምስኡ ዝነበሩ ተኣሲሮም እዮም። እታት ኤርትራውነት ጠፊኣ ዘላ ዝዓብየት ነገር በጃ ምውፋይ እስዩ እዩ ኣርእና ናይ ውልቂ ስራሕ ኮይኮን ተባኣ ብዙሓት እዮም ሰንኩ ዝተኣስርዎ ኣብ ካብ ክረን ዝተኣስሩ ኣለዉ፣ ካብ ኣስመራ ካልኦት ዝተኣስሩ ኣለዉ፣ ካብ ካልኦት ዘባታት ካብ መንደፈራ ዝተኣስሩ ኣለዉ በበበበይኖም ዓይነት ሃይማኖታት ማለት እዩ። እታ ንሱ ዘርኣየና ግን ናፅነት ኩን ሓርነት ዋጋ መስዋእቲ ምዃና ኣርእና እታ ብጃ ምክፋል ሲ ኢድካ ንፀላኢ ከይሃብካ ብጃ ምክፋል እታ ጠፊኣትና ዝነበረት ኤነርጂ ይፈጢሩልና እኳ ኩላና ሲ እታ ፅዋሕ ሓርነታ ዘረጋገፀት ኤርትራ ክንሪኣ ንብህግ ኢና ኩላና ወላ ብድቁሱ ንእስያስ ክቆትሎ ዘይሓልም ሰብ የለን። ኣነ እርግፀኛ ንእስያስ ቀትለዮ ምስኡ ክስዋ እየ ዝብል ግን ዳርጋ ዘሎ ይመስለኒ። ቀትልዎስ ጅግና ምዃኑ ክስተገብር ዝሓስብ ወይ ክሪኣ ይደሊ እቲ ናይ ቅድምና ፅነት ናይ ኤርትራዊ መንፈስ ኣነ ክስዋየ ወለዶታት ኤርትራ ግን ብናፅነት ክነብሩ እዩ ነይሩ ናፅነት ክርኢ ኢሉ ዝብህግ ወላ ሓደ ተጋዳላይ ኣይነበረ። ኣብዚ እዋን እዚ ከዓ እቲ ዝበዝሐ እምበር ሓደ ተጋዳላይ ኣነ ክስዋየ ህዝቢ ኤርትራ ግን ብሓርነት ክነብር እዩ ዝብል ኤርትራዊ ወይ ማለት ናይ ተጋዳላይ ኤነርጂ ዘለዎ እንቲ ህዝቢ ዝስዋእ ና ተጋዳላይ ንፈልጦ ሳጓይ ኣይኮነን ተጋዳላይ ምኳን ወይ ሽመት ኣይኮነን ተጋዳላይ ምኳን ተጋዳላይ ምኳን ፐርሶናሊቲ ኢኖ ኣብ ኤርትራ ወ ሓደ ተጋዳላይ የለን ብዝንዲ ተጋዳላይ ስነድብሎም ሓደ ተጋዳላይ ዝረኣየትና ሙካ ብግብር ብጃ ዘወፍየ ወዲ ዓሊ እቶም ካልኦት ተጋደልቲ እዮም እቶም ኣብ ጎኑ ኮይኖም ነቲ ጉዳይ እንዳሰርሑ ዝተኣስሩ ዝተሓዙ ኢዶም ዝሃቡ እውን ተጋደልቲ እዮም። ግን እታ ናይ ምስዋ ክስታይ ኣብ ወዲ ዓሊ ና ርኢና ያ ወዲ ዓሊ ወዲቁና ስርሒት ፎርቶ ካልኦት ኮ ተታሒዞም ተሳቂሙ ኮ ካብ ናቱ ዝኸፍእ ስቃይ ሕሊፎም ኮ ምናልባት ብሂወት ይሃልዉ ኣይሃልዉ ኮይኑ ፈልጦምን ኢና
ግን ታ ውሳነ ድወሰዳ ታ ኤርትራውያን ጥፊአትና ዘላ ውሳነ ድወሰዳ ወዳዓሊ ኦኬ በርኩን ኮዲሩ ወዳዓለ አፍታ አዋነቲያ ጓል ኢሳያስ አብኡላ ና ሀጃጀሩ ኮ ሱዳን ዲ ወላ ኢትዮጵያ ማተወቆ አው በፍርሕ ረረድ ኢላ ክትበኪ ወሲዶም ኣብሽ ኣብ ሓደ ገዛ ምስካልኢታ ምሳለ ሴታ ከምዝ ዓፅዋኩ ፍሉጥ እዩ እዚ ኮ ዝረብ ዘረባ ግን ኣርእስቱ ይኮን ዋላ እንተ ዝሪያ እውን እዚኣ ሴት ጓል እስያስ ተዝብሎ ናይ መሓሰቦን ኣመይ ጅግና እዩ ጅግና ብቆልዓ ሰብ ተክስታ ይገብር እዩ ስካ ስለዚ እታ ጥፊኣትና ዘላ በጃ ተወፊኻ ንስኻ ዘይትሪያ ኤርትራ ብልፅቲ ኤርትራ ክትፍጠር ወዳዓለ ስለዝፈፀማ ሞር ስርሒት ወዲ ዓለምና ትደፍኣና ማለት እዩ ኦኬ ቴንክዩ ሳሚ ያ መቸም እዞም ኩሎም ጀጋኑ ንብሎም ኣብ ናዶ ድዩ ኣብ ሰሜናዊ መብራእ ሳሕል ኣብ ግንባር ርቂ ኣምዓረ ተዓወቱ ብሽሞም ኣይተፀውዑን ሕጂ እውን ክዝከሩ ተኮይኖም ኣብ ዓመት ሓንሳእ ሜቢ ኣብ ፅሑፍ ገለ ትሪኦ ተዘይኮይኑ ከምዚ ናይ ወዲ ዓሊ ተዘከረ ስለዚታ ንሓርነት ዝኸፈላ ዋጋ እነዚ እንተእለት ብሽሙ ክዝከር ናይ ብሓቂ እዚ እውን ካብቲ ሃገርና ጠፊኡ ዘሎ ጀጋኑ ብኮንጎም ብሽዳን ተቀይሮም ኣስመራ ብታንኪ ከዓ ባፅዕ ያ ታንኪ ጅግንነት ከም ትሰርሕ ከምኒሎ ስለዚ ናይ ወዲ ዓሊ ኣዝዩ ዘሐጉስ እዩ ኣብዚ ግን ከምዚ ክትብልዎ ዝፀናዕኩም ብፍላይ ሳሚሲ እቲ ህዝቢ ኣይተፀበዮን እቲ ህዝቢ ባዕሉ ኣቂምዋታ ዝነበረት ኩነታት ገለገለ ዝብል ኣሎ ሕጂ ትናትና ከዓ እቲ መላግቦ ምፍጣር እንድዩ ካብዚ ናይ ወዲ ዓሊ እንታይ ክንምሃር እንታይ ነባህልን እንታይ ክግበር ከ ነይርዎ ወይ ኣለዎ ትብል ኮታስ እታ መላግቦ ከመይ ጌርና ኢና ንፍሕሰ ሰምባ ናባይ ዋ ፅጋብ ፅጋብ ጀምር ሕራይ ኣብታ ናይ ሳሚ ክብላ ዝፀንሐ ቁርብ ክውስኸላ ሞ ክሰምዕ ነይረ ሓንቲ ኣብ ኤርሳት መሓላለፈት ሓቀኛ ዛንታ ኢላ ተፃሓፈት ሰሚዕኩማ ትኮኑ እቶም ወታደራት ምስ መፁ ሲ ንቲ ኣብቲ እንዳዜና ዝነበረ ሰብ ዋላ ሓንቲ ምጉዕባዕ የለ ገለ የለ በቃ ኮፍ ጠጠው ኢሎም ኣብታ ቦትኦም ጥራሕ ሒዞም ዋላቶም ተንክኛታት ዋላቶም ከቢድ ክብረት ኩሎም ሲ እንታይ ትብላሙ ኦምቦ እዚኦም ሲ ኣይጉባዕብዑ ሰራዊት ናባ ከምዚዮም ይሓሊሉና ዮም እባ ኢላ ማለት እዩ ሕጂ እንታይ ዘርእካ ሕጂ ካ ጨካናት እዮም ዝብል ክሰምዕ ከለካ ሪፍሌክት ክትገብሮ ከለካ ንምዛ ናይ ሳም እንዳሽማ ጓል ኢሳያስ ኣብኡ ኮፍ ኢላ ነይራ ንነብሱ ከድሕና ወይ ነቶም ሰራዊቱ ኣብኡ ዘነበሩ ኩሎም ከድሕኖም ደሊ እንተዝኸው በይኑ ነብሶ ድሒኑ ሒዝዋ ወጨውይዋ እንተዝኸይድ ሲ ዋላ ሓንቲ ምኾነን ንሱ ግን እንታይ መሊፁ ምሳኺ ደይኮነስ ወይ ምሳኹም ደይኮነሲ ምስቶም ኣብቲ ካብኔት ሚኒስትራት ተኣኪቦም ዘለዎ ንቲ መራሒኦምን ዩትባ ጌጋ ዘሎ ኢሉ ናብኦም ኣድሂቡ ማለት እዩ ንቲ ኣብኡ ዝነበረ ሰራሕተኛ ግን ብክብሪ ሒዝዎ ዛስዋት ኤርትራን ሶልጀርስ እንተዘይተገዲዶም ማለት እዩ ሕጂ ካብኣ ታ ታሪክ ንሳ ከንባ ክሰማዕ ከለኹ ሲ ኢተስት ማይ ሃርት ሕጂ ጨካናት ቀቲሎም ገለገለገለ ዝበሃል ነገራት ክሰማዕ ኣለካ ዋ እንተዘይተገዲዱ ሲ ሰራዊት እባ እርኑብ የብለካ ማለት እዩ ሕጂ ከም ተንቀሳቃሲ ኣብቲ ግዜ እቲ ኣብ ምንቅስቃሳ ዝነበርኩ ሰብ እዞም ወዲ ዓሊ ዘንበበን ሰለስተ ነገራት እሱራት ይፈትሑ ሃገር ኣገልግሎት እንታሽምብ ስልጣን ናብ ህዝቢ ይረከብ ቁዋም ይተግበር ኣነ በረ ኩላትና ከም ንፈልጣ ንኩላትና መንእስያት ኣብ 211 ጠሊፉና ዝነበረ ሰለስተ ኩርናዕሲ ንሰነየኒ ንዕን ዝብል ኣብ ድምፂ ሓፋሽ ኣብ ቲቪ ኤሮ ወፅኡ ዝዛረበልካ ምርካብ ቃልስና ናይ ብሓቂ እቲ ንደልዮ ነገርናስ በፂሑ ኢልና ተሓጒስና ማለት እዩ ከም ኤርትራውያን ደለይቲ ፍትሒ ደገ ዝነበርና ዛስዋ ዋን ዩኒክ ዝገብሮ ከዓ ማለት እዩ ወዲ ዓሊ ህዝቢ ኣሚኑ ጥራሕ ዘይኮነ እቲ ተግባር ወሲድዎ ብመንፅር ጉጅእ 15 ክትሓስቦ ከለካ ሕጂ እንተሪኢካዮ ህዝቢ ክላዓሊ እዩ ንሕና ነዚ ነበግሶ ህዝቢ ክላዓሊ ኢሎም
እታ ክገብሩ ዝፈተኑዋ ኣብታ ክበፅሓ ዝግባእ ከይበፅሐት ተበልጅና ማለት እዩ። ገሊኦም ሕጂ ምስቲ ወዲ ዓሊ ዘንቀሳቀሱ ስራሓት ተኣሲሮምን መይቶምን ኣሎ። ድሕሪኦም ከዓ ገፆም ከማን ተጠውዩ ገፆም ተጨፍሊቁ ከዓ ትሪኦም ኣለካ ገሊኦም ማለት እዩ። እቶም ካብቲ ንዞም ጉጅለ 15 ዘእሰረ ናይ ወዲ ዓሊ ግን ፍሉይ ዘብሎ ኣብ ማዕኸናት ዜና ናይ ኤርትራ መፅዩስ ንህዝቢ ኤርትራ ድምፂ ከስምዕ ወላ እኳ ይቆረፅ ዳ እምበር ንክልተ ማእዘንቲ ናይ እንዳ ዜና መሓዝ ዘይምክኣሎም መጀመርታ ካብቲ ክግበር ዝግበኦ ዝነበረ እንዳ ቤት ገርግሽን ፎርቶን ኣዘ ሴም ታይም ክትሓዝ እንተዝኽእል ነይሩ ውድ ሃቢን ማች ማች ቤተር ጣሽም ዝኾነ ነይሩ ዝብል እምነት ኣለኒ ማለት እዩ። ሕጂ እውን ኣለው ክንደይ ምዑታት ተኮርሚዮምን ደኒኖም ዝኸዱ ዘለዉ ጀጋኑ ኤርትራውያን ኣለው እሕ እንዳበሉ ዝመቱ ዘለው በብሓደ ኸዱ ኣለው። ምስ ወዲ ዓሊ ብዙሓት ተኣሲሮም ብዙሓት በይቶም ብኡቢሎም ከዓ ዝመቱ ብዙሓት ኣለው። እታ ስጉምቲ ወሲዶምማ ግን ኮይኖም መይቶም እንተዝኾኑ መስዋእቶም እንተዝኾኑ ነይሩ ግን እዞም ተኣሲሮም ካብ ንሱ ናይ ጅግና ሞት እዩ መይቱ እታ ድሌቱ ገይሩ ነብሱ ጥፊዋ ኸይዱ ማለት ግን ካልኦት ቶም ምስኡ ዝሰዓቡ እቶም ካልኦት ምስኡ መማክርቱ ዝነበሩ ነቲ ንሱ ዝገበሮ ንሱ ናቱ ኣብታ ቦትኡ ክበፅሐሉ እቶም ካልኦት ከዓ ኣብታ ንሶም ዝተባህልዋ በፂሖም እንተዝኾኑ ነይሮም እውድ ሃቢን ነብሳይ ማሓራ ደይሲ እንታይ ኢላትኒ ሱዳን ወፅያ ብሕክምና ኣታ ፅጋብ ወደይ እዚ ወዲ ዓሊ ዘበገሶ ነገር ሲ እንታይ እሞ ብሓባን ዲ ዘይስራሕ ኮይኑ ኢላትኒ ማለት እዩ። ደዲካ ንፎቶ መሓዙ ንሱ ዓብዪ ነገር ነይሩ ግን ንተን ካልኦት ነቁጣታት ናይቲ ሃገር ክሕዙ ዝተመደቡ ሰባት ዘይመሓዞም ከዓ ኣብቲ ኮኦርዲኔሽን ፌል ምግባሩ ንሳቅኩም ዳሽ ብመንፅር ኣብዚ ኮንካ ክትሪኦ ከለካ ዓብዪ ዓወት እንድዩ ግን ምስቲ ሰቆቃ ናይቲ ህዝቢ ግን እታ ታርጌት ሲ ከይሃረመት ተፈንጂሩ ዑስማን ከዓ ብከምኡ እዩ ዝኸውን ሳልሕ ዑስማን ከዓ ብከምኡ እዩ ሓዚኑን ቃዚኑን ዝረኣየዎ ሳይበር ማለት እዩ። ኣብኣ ክንመሃሮ ዝግበአና ሕጂ እውን እንተኮይኑ ስራሓት ክስራሕ ከሎ እምነት እንዳሕደርካ ክትገብሮ ከለካ ምስ መን ትተኣማመን ምስ መን ወልዲ ጋንታ ከምዝኮነ ኣፅኒዕካ ሕጂ ውሽጢ ተዓዲ ዘሎ ጀጋን እውን ክገብርዋ ዝግብኦም ኢለ ዝኣምና ማለት እዩ። ያ ከም ህዝቢ ግን ሕጂ ናብ ንተዳሊና ዘለና እቲ ሕጂቲ ንሳቶም ኣብቲ ኦፕሬሽን እኒዓካህዝቢ ግን ድልዋ ዲና ንሰ ሕጂ ንኣብነት ኣብ ትግራይ ዝንቀሳቀሱለዉ ሱዳን ዝንቀሳቀሱለዉ ከም ህዝቢ እቲ ዘድሊ ንዋታውን ሞራላውን ሓገዝ ዝህቦም ዶ እዚ ዘድልዮም ናይ ገንዘብ ሓገዝ ንህቦም ዶ ነቲ ስርሒ ዘድልዮም ነገራት ሕጂ ብዙሕ ነገራት ይድረአ ዘሎ ኣብዚ ኩነታት እዚ ብፍላይ ኣብ ትግራይ ኩነታት ኣሎ ማለት ኣብ ኣፍ ደገና እዩ ዘሎ 100 ኪሎ ሜትር ኣይርሕቕኒ ተሓውት ነበልባል ሲ ብን ኣሕዋትናን ኣያታትና ንሰ ኣብቲ ነበልባል ኣትዮም እዮም ዘሎ ኣብዚ ክመፅእ ዝኽእል ዝኾነ ሃንደበትነት ሲ እቲ ህዝቢ ተዳሊሉ ዶሎ ከምዚ ናይ ዓንተ ወይ ተባህለ ደይኮነስ እንታይ ኢና ተዳሊና ዘለና ተዳሊና ዘለና ተማሂርና ዘለና ኣብዚኣ እስከ ቁሩብ ገለ ዶክተር ህዝቢ ኣብ መራሕቲ ዝምርኮስ መራሕቲ ህዝቢ እንታይ ምስለካ? ኣነ ከም ህዝቢ ዝርዮ ዘለኹ እንተታት ምፍጣር እጂ ንኣብነት ናይ ምስልምና ምስ ተባህለስ ኣብ ክንዲ እቲ ምስሊም እቲ ኣስላማይ ሽም ዘለዎ ሲ ኤርትራዊ ኢልካ ተዓስሎ ድሓሩን ክንስዕቦ ክንመፅ ኢናኮ ናይ ሓጂ ሙሳውን ክንዛረብ ኢናኮ ናይ ኣኸዳሲ ማዕረ ክንደይ ኣሽሙ ከምዝገበሮ እቲ ህዝቢ ኩሉ ግዜ ኤክስኪዩዝ ወይ ከዓ ምክንያታት ኣብ ምፍጣር ዝሓልፍ ዘሎ ሽግር ተፈጢሩ ኮቪድ መፅኡ ህዝብና ተሳቀዩ ምስ ተባህለ ገንዘብ ኣዋፅ ሪኢካየካ በሬ ዩ ኣር ፓርት ኦፍ ኢት ነታ ለውጢ ና ምምፃእ ነታ ቃጭል ኣመሓዝ ግን እንታይ ሒዙና ከም ዘሎ ከም ህዝቢ ቁሩብ ሕርቢ ትብለኒ ማለት እዩ። ሳይመን ውሽጢ ስለ ዝነበረ 213 ኣይኮነ 208 ኣብ ኣስመራ በፂሖም ዝመፁ ዝነበሩ ሰባት ኣመናብቕ እንታይ ይፀሓፍ ነይሩ ኢንዲቪጅዋልስ ኣብ ዓርቢ ሓርነት ኣብኡ ኮይኖም ኣብ ማእኸል ኣስመራ ኮይኖም ኢንተርቪው ዝገብሩ ዝነበሩ መንእስያት ነይሮምና ግን እንታይ ይኸውን ናይ ሓባር ኣይከውንን ኣሎ
ናይ ኣሶ ሶሳይቲ ሲ ማዕርክ ንደይ ወጊድና ከም ዘለና ኣይንሪኦ ዲ ዘሎ ኣይንሪኦ ዲና ዘለና ቆሎ ብሕር ብተካ ማለት እዩ። ግን ቃልሲ ብውሑዳት እዩ። እቶም ውሑዳት ንሰርሕ ዘለና ንብል ንህዝቢ ኤርትራ ንሰርሕ ኣለና ንብል ቦልድ ዝኮነ ዲሲሽን ክንወስድ ክንጅምር ኣለና። እዚ ሄስታንሲ ወይ ከዓ እዚ እንተታት እንዳምፃና ስክፍታታት ዝተሓደሮ ቃልሲ ንገብሮ ዘለና መመሊሱ ይሃስየና ኣሎ። ኣብዛ ትግራይ ዝተገብረት ኣብነት እንተሪኢካ ዝሓለፈ 90 መዓልቲ 20 ዓመት ኣብ ኤርትራን ኢትስ ላይክ ኣን ኦፕቲስ ካንሰር ቨርስስ ኣን ኣኪዩት ካንሰር ኣብ ኤርትራ ዝካየድ ዘሎ ማዕረቲ ኣብ ትግራይ ዝሞተ ህዝቢ እመውታ ክንደሪሊቪል ምስጋብ ዝገበር ክንፀበይና። ግን ኣብ ኤርትራ እዚ ገይረዎ ይግበር ኣሎ ዝበሃል ዘሎ ነገር ን20 ዓመት ቀስ ብቀስ በብሓደ ብ30 ዓመት ኢንፋክት ካብ 91 ጀሚርካስ ኣስላም ሓሙሻይ መስራ ጀሆቫ ዊትነስ ዞም ከንሻ ዞም ጴንጤ እንዳተባሃለ ዞም ምሁራት እንዳተባሃለ ይሓቅቅ እዩ ዘሎ። ከም ህዝቢ ግን ሓደ ሰብ ዝህረም ንዓይ ከም ተሃረምኩ ክንወስዶ ክንክእል ኣለና። እቲ ሰብኣውነትናስ ክንመልሶ ክንክእል ኣለና ከም ህዝቢ ቢካዝ ሓደ ንሽጢ ሓደ ቆልዓ ተሃሪሙ ማለት ኣነ ተሃሪመ ከምዝኾን 96 ዝከረና ኣነ ኣብ ሓንሽ 6 ወታደራት ናይ ኤርትራ ሜይቶም ክበሃል ከሎስ ዝነበርናዮ ኩነታት ዝከረኩም ይኸውን ይኩላትና ቃዚዝና ምሲ ሓዘና ምሲና ሕጂ ግን እቲ ነበረ ኮይኑ ማለት እዩ ናብቲ ክንምለስ ናብቲ ክብረታትናስ ክንምለስ ኣለና ኣክት ክንገብር ማለት እዩ። ካልእቲ ከዓ መራሕቲ ተስፋ ዝህቡ መራሕቲ የድልዮ ኣሎ። ተስፋ ዘይብሉ ሕብረተሰብ ስጉምቲ ክወስደልካ ክንኽእል ኢና። ሕብረተሰብና ክውስ ስጉምቲ ክወስድ እንተኮይኑ ተስፋ ክንህብ ክንጅምር ኣለና ማለት እዩ። ኣብ ኣያታ ተበቲካ ዘላ ኮይነ ስማዕኒ ሳመን ካብ ውሽጢ ስለዝነበረ ሞር ኢላብሬት ክገብራ ክእል እዩ። ቴንክዩ ክቡራት ተኸታተልትና ሎም መዓልቲ ኣገዳሲ መላልዎ ቃልሲ ኣብ ውሽጢ ናብ ደገን ብዝብል ርእሲኢና ንዛተ ዘለና እስከ ሳሚታ ናይ ደገ ቁርባ ኣንፊትዋ ኣሎሞ ሳምስ ናይ ውሽጢ እተሓይዝካስ እታ መላልዎ ከመይ ጌርና ኢና ንፍሕሳ ካብዚ ዝሓለፈ ናይ ወዲ ዓሊ ተማሂርና ወይ ካብኡ ዘዋህለልናዮ ከመይ ጌርና ነዚ ዘሎ ንጥቕምና ክንቅይሮ ንኽእል ኣነ ከመይ ኣትርዳእኒ በሪ ምስለይካ ደረጃካ ዘይምፍላጥ እዩ። ሓደ ተጋዳላይ ናይ ጀብሃ ኣብዚኣ ተረኪብካስ ክንደይ 30 ዓመት ተቃሊስ ኣለካ ድሕሪኡ ዞም መንእስያት 15 ዓመት ኣብ ቃልሲ ገይረ ኣለካ ሕጂ ቃልሲ ምስኡ ከዓ ሚድያ እዩ ዘግድልዮ ኣበይናይ ሜዳ ኢካ ተቃሊስካ እንድሕራታት መፃወቲ ሜዳ ደይኣትኢካ ቲፎዞ ኢካ ደለካ ማለት እዩ። እንድሕራታ መፃወቲ ሜዳ ተዚሃሊካ ቲፎዞ ኢካ ዘለካ እንድሕር ነቲ ተፃወታ ያ ምግዛእ ስካኒ ተፃወታ ያ ምግዛእ ፋ እንደትገብር ትኾንካ ዝኸፈልካ ከፊልካ ምክሪ ትህብ ትኾንካ ነቲ ኣሰልጣኒ ዝበሃል ነቶም ተፃወተት ክሳ ገለ ትገብር እንተደኣ ኮንካ ፓርት ናይቲ ተፃወታ ይኮንካ ኣለካ ማለት እዩ። ኩሉ ግዜ ክንፈልጣ ድና ሜዳና ኤርትራ እያ ወይ ከዓኒ ካብቲ ከባቢ ናብ ኤርትራ ዝውንጨፍ ግን ሜዳና ኤርትራ እንድሕር ኣብ ኤርትራ ኢምፓክት ዘየምፂና ኣንፃር ስርዓት ደው ኢሉ ኣለኩ ኢልካ ስለዝሓሰብካ ይቃለስ ኣለዎ ክትብል ክስታይ ትኮነካ እያ ካብቲ ገርመካ ከዓ እቲ ስርዓት ንጥፍኣትካ እናተወንጨፎ ክሎስ ከዓ ኣንፃሩ ደው ኢልካ ኣለካ ገዲፉካ ኳይ ከይዶ ኣሎ ሕጂ ሜዳና ንሱ እዩ። ንምንታይ ኢና ንወዳዕ ኣለ ከም ጅግናና ንፈልጦ ዘለና ከምሓደ ሃገራዊ ጅግናና እኳ ይወዳዕ ለ ምንቲ ቅዋማዊቲ ኤርትራ ዝተሰወ ሰብ እኳ እዩ ቋን ተግበር ዝበለ ሰብ እኳ እዩ ኣፎርቶ ወላ ኩሎም ሳልዕ ዑስማን እቶም ኩሎም ኣብቲ ላይነት ዘለዎ እዞም ሰባት እዚኣቶም ጀጋኑና እዮም። ንምንታይ ከም ጀጋኑና ንክብሮም ኣለና
እንተዳ ኢልና እታ ቦታ መቃልሲት ንሳ ስለ ዝኾነት ያ ብዙሕ እዋና ዞም ደገፍቲ ዝዛርቦ ቃልኣላ እንድሕር ብርቲ ዒልካ እሞ ወሪድ ካሊእ ትቕይሮ ይብልካ ቀዲያን ሰብኣይ ተኾንካ ኣብታ ባይታ ከም ኣየሮዮም እቶም ቀዳሞት ክቀይሮም ከም ኣየሮዮም ገለ እብልካ ሓቅነት ኣለዋ ባዕላ ክትገብራይ ክኣልካን ግን ከምኡ ዝገቡ ጀጋኑ ግን ክትፈጥር ትኽእል ኢኻ እቲ ባይታ ኣዴታ ተዓፅልያ ንቃለሳ ነይረን ኳየን ሕሉበን ንፁፈን ንሜዳ ከይ ወለዳ ከይ ዘመዳ ንእስነተን ቸሜንቶ ዓዲ ሃገር ክሳይ ገይረን በትን በትን ዳተዋረዳ ነቲ ውድብ ቀጣቢሎን እየን ንሰን ተቃሊሰን እየን ነቲ ንኤርትራ ክጎብጥ ዝመፀ ሓይሊ ሕቆ ኮይኑ እየ ነቲ ውድብ ታዚ ዓቤት ስራሕ ክንስራሕ ንኽእል ከምዛ ናይ ኣዴታት ዓዲጥ እያን እያ ወይ ከምዛ ናይ ኤናሲ እያ ፅልዋና ኣብ ውሽጢ ኤርትራ ክንዕቢ ንኽእል ማለት እዩ ታ ሜዳ ግን ኤርትራ እያ ካልእ ሜድያ የለን ካልእ ምቃለስ ቦታ የለን ኢምፓክት ናትካ ቃልሲ ኣብ ውሽጢ ኤርትራ ለውጢ ዘየምፅ እንተደ ኮይኑ ትርጉም ይብሉ ሕጂ መላግቦ ክንገብር እንተ ደኣ ኮይና ብከመይ መገዲ ኢና መላግቦ ክንገብር እቲ ውሽጢ ኤርትራ ዘሎ ነተግብር ንሓስቦ ዘለና ሕጂ ኣብ ኢትዮጵያ ከይዱ ኤርትራውያን ደይንቕበሎ ይገብር ኣሎ ኢልና ስለዝሰማዕና ዳይሬክሽን ኣጥፊኢና ዘለና እሞ ከዓስ እዚ ዝመስል ሓይሊ ኣብዚ ኩናት ናይ ትግራይ ክንደዚ ፅልዋ ዘምፀአ ሓይሊ እንከለና ንሓደ ውልቀ ሰብ ክንግምፅለሉ ዘይከኣልና ስንፍና ናይቲ ደም በፍት እዩ ኣካልና ጥራይ ዘይኮነ መራሒ ናይ ቃልስና እቲ ኣብ ውሽጢ ኤርትራ ዘሎ ሓይሊ እዩ ንሰምዖ ዘለና ማለት ኣብዘን ሰለስተ ወርሒ ሓደ ዓብ ነገር ዝተምሃርና ዋላ ደይ ንቕበሎ ዋላ ምሻ ኣለካ ደይ ወሓፀልና ንነቕፎ ንፅየኖ ነገር ዋላ እኳ እንተኾነ ኣብቲ ኩናት መሰረታዊ ለውጢ ዘምፀአ ፌደራል ናይ ሰራዊት ናይ ኢትዮጵያ ኣይኮነን እቲ ዝተነዓቐ እቲ ዓዲ መወፅና መወፅና ክንኣትዎ ንኽእል ኢና ዝብልዎ ዝነበሩ ሰባት ንስኢት መሰረታዊ ለውጢ ምፅ ካብ መራሕቶ ሳብ ታሕትፈት ዋጋ ከፊሉ ዶ ከፊሉ መዓት ከፊሉ ዘይንውሕጦ ዘይንቕበሎም ዋጋ ከፊሉ ኣብ ዘየድልዮ ኩናት ኣትዩ ሕጂ ኣነ እንታይ ዛብ ዘለኹ ንፉዕ ተፃዋታይ ኣብ ዘይጋንቲኡ ኮይዱ ተፃዋተይ እዩ እዚ ተፃዋታይ ዝናህናን እንታይ ኮይና ክንጥቀምሉ ይከኣልና እንታይ ኮይና ናትና ደይገበርናዮ እንታይ ኮይና ንዕኡ ከም መራሒና ክንጥቀሙ ንሕና ስሕቁ እሱ መራሒና ዘይንገብሮ እዚ ክንገብር እንተደኣ ኮይና ኣነ ብስምኦን ከም ዝኣምነሉ ጉጅላ 15 ምእንቲ ቅዋም እዮም ተሰውዮም ድሕሪ 13 ዓመት መዓት ሕቡ ኣኼባታት ኣብ ውሽጢ ዝካየድ ነይሩ 3-4 ግዜ ቅዋምና ኣበየሎ ብኡ ዘይንምራሕ እሱ ብግቡእ ዘይትግበር እዚኣ ክንደይ ግዜ እዮም ተሓቱላ ነይሮም ኣብ ሓንጎሎም ስለ ዝፅንሐት ከዓኒ ሕሰብ እሞ ሙስጦፋ ዓብደላ ጃብር ነዚ ሕቶ እዚ ክሓቱ እንተደኣ በቂዖም ሲ ማዕርክ ክንደይ ኣብ ሓንጎልቲ ተጋዳላይ ህዝባዊ ግንባር ኮይኑ ኣብቲ ፅሕፈታት ናይ መንግስቲ ዘሎ ድዩ ኣብቲ ህዝቢ ሰሪፃ ኣላ እዛ ጉዳይ እዚኣ ስለዚ ዕላማ ከንስኣ ክትኮን ዘለዋ ድሕሪ 13 ዓመት እኳ እዩ ድሕሪ 21 ሲ ድሕሪ 13 ዓመት ይወዳእ ዓልን ብፆቱን እሞከኣቶም ቀንዲ ናይቲ ስርዓት የማና ኢድ ዓብደላ ጃበር ማለሲ ሃማመት ክሳይድ ገበረ ናይ ውደባን ናይ ገለን ሓላፈ ዝነበረ ናይ ፖለቲካ ውደባን ሓላፈ ዝነበረ ሰብ ቀሊሰብ ኣይኮ ናብቲ እንዳሃግደፍ ዓይኒ እቲ ሚኒስትር ፀዓ ዝነበረ ኣልሓጅዲ ገለ ዝበሃል ዓብ ቦታ ሙስጦፋ ማለት እንታይ ማለት እዩ ፈልጦ ኢና እስካ እዚኦም ከይተረፉ ቅዋም ድሕሪ ሓቲቶም እንታይ ኮንካ ከም ዕላማ ካ ዘይተበግሳ ኣብ ውሽጢ ክሰርሕ እንድሕር ተሓስብ ኣለካ ከ ኣብዚኦም
እንድሕር ኣላ ኣብዞም ዋጋ ዝኸፍሉ ኣብቲ ካልእ ዝተረፈ ኸየላ እንዲያ ዚ ሓሳብ እዚኣ እንደገና ሰላም ኣለኻ ኢንተርነትካ ፖሊስ ጌሩላ ግንስታ ጌራ ፀኒዕዎ ሰማት እንደገና በፂሕ ኣላ እወ እንደገና 2014 ቁዋም ሞይቱ ክብል ከሎ ኢሳያስ ካብ ባዶ ተበጊሱ ይኮነን ወይ ካልእ ቁዋም ክነድፍ ኢና ክብል ከሎ 2014 ግንቦት 17 ንፖለቲካዊ ክስታት ንምግፋሕ ገለመለ ዝበሃል ኣኼባታት ኣብ በዓል ኦዴን ኣብ ክሳይ ተኻይዱ ነይሩ ኩሉ ናይቲ ተጋዳላይ ሕቶ ናይቲ ኩሉ ማሲ ንኣዘዝቲ ሰራዊት ካብ መራሕቲ ብርጌድ ላዕሊ ኣብ ኦዴን ነይሩ ኣብ ኤክስፖ ነይሩ ናይ ኩሎም ሕቶ ብቁዋምና ንመራሒ ነይሩ እዚኣ ምስ ሰመ ክሳዶ ባ በሉ ኣብቲ ወፅሖ ክሪኤኩም እየ ኢሉ ከኣኒ ቁዋም ሞይቱ ሓድሽ ቁዋም ክነድፍ ኢና ኢሉ ሕጂ ንዓና ብደረጃ ዕላማ እቲ ውሽጢ ኤርትራ ዘሎ ዕላማ እሱዩ ዕላማና ዋላ እኳ ኣብ ደገ ዘለዉ መዓት ሓይልታት ኣይተሳተፍናየ ዶ ገለበለ ይብሉ እንተ ደኣ ኮይኖም ይብሉ እንተሃለዉ ከም መቃለሲ ዕላማ ንሱ ሓደ ኣዝዩ ገዚፍ መቃለሲ ዕላማ እዩ ከም ዕላማ ደረጃ ኣብ ውዳበ ደረጃ ከዓኒ ቁጠባ ክዓብሎ ቁጠባ ዓዲኻ ነቶም ኣብ ውሽጢ ንስው ክስው ዝደልዩ ንሓስቦም ሰባት ሕቁኹም ኮኖም ኣለና ሃንቃሳቅስ ዝደልዩ ሕቁኹም ኮኖም ኣለና ደቁኹም ንሕና ኢና ቦታቶም ክንብሎም ክንክእል ኣለና እዞም ቆልዑ እዚኦም ወዲትካ እሞ እንታይ ክግበር ይበር ማኣስጠፊ ኢና ዝብሉ መዓት እዮም ዓቅሎም ዶፅበቡ ማለት ኣክሽን ክፍፅሙ ካብዚ ላዕሊ ንፃወርና ደብሉ ብዙሓት ኢካ ትሰምዕ ግን ኤግዛምፕል ንየኣክል ሕጂ ተኣዲ ሓላፍነት ኣነ ክስከሙ ኣሎ ወላ ጀማሚርዎ ውን ነይሩ ይኸውን እዩ ስከመሎ ዝብል ሞሳ ንዋታዊ ሞሳ ስዋኣት ይኹን መንፈሳዊ ሞሳ ስዋኣት ክሓስበሉ ክእል ኣለዎ በዚ ኢካ ትለግብ ንስኻ ተሰዋእ ደቅኻ ደቀያ ደቀይ ደቅና እዮም ክብሎም ክክእል ኣለዎ ይኣክል ነዞም ምስኦም ክረኸቡ ዝኽእሉ ዓበይቲ ተቃለሲ ዘለዎ ብዛ ዓዲ ሎሚ ቅረተይ ሓተትካ ንፅባሕ ኣካል ናይቲ መንግስቲ ኢኻ ነርካ ዶ ገለመለ ከምዚ ኢልካ ተዛሪብካ ገለ ኢልና ከይኮና ብመንገዶም ጌርና ነውዖም ክንረኽቦም ክንፀር ክንክእል ኣለና ብሎም እዞም ኣዘዝቲ ሰራዊታት ኣሎ ክደ እዞም ኣዘዝቲ ሰራዊት ገለመለ ብሙሎም ዓበይቲ ካድራት ኣብ ደገ ዘለዎ ሲ መሳርሒና እዮምናና ንኣክልካ ፅቡቅ ክብረት ኣለዎ ብመንገዶም ጌርና ናብ ውሽጢ ኤርትራ ዝዘርቕ ክስታይ ክንገብር ክክእል ኣለና ካብ ዝኾነ ከዓኒ ብሓንሳብ ኣብ ፅቡቕን ሕማቕን ብሓንሳብ ስለ ዝሓለፉ ካብ ዝኾነ ንዖም ሰምዑቶም ኣብ ውሽጢ ኤርትራ ንዖም ኣምኑ ናብ ኤርትራ ናይ ኣገልግሎት ተውዳበ ናይ ለውጡ ውዳበ ዘይተረኣየ ኮ ውዳበታት ኣብ መንጎ ስለዚ ናይ ተጋድልቲ ዝረአግ ናይ ድነ ንሕድዶም ብዙሕ ዝተኣማምንዎ ብዙሕ ዝሕለፍዎ ናይ ምውዳብ ክእለት እውን ኣለዎም ምኩራት እዮም ብመንገዶም ጌርና ስራሕ ዝኽእል መዓት እዩ ግን ደረጃና ንፍለጥ ኣፓልቶ ክትልፍልፍ ስለ ዝውዓልካ እዚኦም ከምዚኦም እቲኦም ከምዚኦም ነዚ ኣይድግፍን እየ ነዚ ይድግፍ እየ ስለ ዝበልካ ውሃ ዘበለ ተቃላሳይ ኮይኑ ክስማዕነ ቲፎዞ ኢና ንና እንተ ክኢልና ንከማን ሕቆ ንኹኑ ንዩ ሳይመን ይቀኒልና እዎ ከምትብሎ ዘለካ ዋጋ ሓርነት ከፊድ እዩ እቲ ንዋታውን ሞራላውን ሓገዝ ክንዲቲ ዝኽፈል መስዋእትን ሓርነት ኣይመፅን እዩ ስለዚ ብውሕዱ ከምትብሎ ዘለካ ብንዋትን ብሞራልን ተፃወቲ ንድሕር ደሊናስ ከምቲ ክትብሎ ፀናዕካ ማልያ ከማ ክንገዛ ኣሎም ኣለና ብገጋ ማልያ ተፃዊቶም ሲ ክንደይ ዓወታትን ጅግንነትን ናርዮም ግን ንእከይ ተግባር ምዃኑ ኣዝዩ ክሳድካ የድንነካ ወይ ይሓንኸካ
زغنا قنتا ماليها نحنا غيرناها بتا ماليانا تتعويتم نتا تدلي شطو قمتولنا غنغل أمينا خنك على سالنا تولا لها مو بزي تولو دلها سي إزي زحالة فسالة سعامة ولا ناي كابتغاد لحد نتي إتراج يمير كام مالتي مالت دهر موتا إسياس دهر ممتو إزي زولو منكس غاسا سعزا سعزي أسي أب قالسي آياتون وي أب قبراو قالسي አይታቱን ይሃቱልላህ ሳይመን ኮቡ አይኮን ኮንድብሎሎ ኔሮም ካምክሳብ ኢትዮጵያ ኸይዶም ቃለሱ ንገዛሩሱ አንጻር ትስርዓት ደው ይሎ አብ ሜዳ ኤርትራ ሆሎ ዝቃለሱ ሆሉ ዝነበሩን ሐጅን ግን በሐደ አንግል ደረይ አይኮነን እት ፕራክቲካል አብ ሜዳ ኤርትራ ሆሎ ዝገብሩ ዝነበሩ ቃልሲ ኖ ለህና ተሰዲልና ሐሳይን ገብሪና ዋላ መስስ ባጉምባር ተሐውስና አንቃለስና ይልን ቃል ዛተውሎ አፍት ፕራክቲካል ቃልስ ዛተው እጂ ክርዛርው ዘለና እት ፕራክቲካል ቃልሲ ግብራው ቃልሲ አፍታዲ እንደያደላ ካኒ እዚ ናይ ሞራል ናይ ሀገዝ ናይ ተሐሳስባ ቃል ስኾን ቀዲ ግን ተሐሳስባ በት ግብሩ ቋዝ ሕጉዘ ተኾይኑ አባይት አለውጥ ዘምጽ ግን ግብሪ ከንዛ ናይ ወዳዓል ዝራና ናይ ወዳዓል ኮ ድገር መካስ ናይ ናይ ሽድሽተ ሸዓተ ሰዓታት ስርሒት ያ ወላ ቆቂሙ ማዓት ወዳበታት ያሉዋ እስካላ ካብቲ ጽቡቃ ኢሳያስ ክስታይ ኮይነ ኣብ ግቡ ኮይነ ተዓዚ ዕዘቦ ነይረ እቲ ጉዳይ ገለፅብልን ነበረ ሓስዩ ታንክብቲ ተፃዊዳ ከላስ ኢሳያስ ኣብ ግብሲ ብናይ መዓንቲ ይኸቡ ንገብር ግን እንታይ በቲ ናይ እንታይ ድባል በቲ ናይ ሲኒማ ሮማ ተኸፊቱ ደ ይፈልጥ ማዕፆብ ወየ ምህዲሞ ይድባል ሽዑ ዝውረ ነበረ ስካላ ከምኡ ዝገበሮ ግብራ ውቃልሲ በቲ ናይ ሲኒማ ሮማ በቲ ተኸፊቱ ዘይፈልጥ ናዓፆ ዝህደሞ ግብራዊ ቃልሲ ከምኡ ክንገብር ኢን ዘለና ካብታ መሬት ኤርትራ ብግብራዊ ቃልሲ ናይ ዘለኣለም ህድማ ከምዝሃድ ክንገብሮ ክንክእል ኣለና ኣይተቃለሱ ገለ እዛ ኩሉ ኣበርክቶና ከ ገለመለ ገለመለ ይበሃል እኳ እዩ ከምኡ ከውን ድብሎ ኣለኹ ኩሉ ግዜ ደገፍ ነቲ ግብራዊ ቃልሲ ተዘይኮንካ ኣብ ዘረባ ሓንቲ ናይ መወዳእታ ኣብዚ ሓንቲ ኤግዛምፕል ከምፃልካ ሓደ ትማሉን ቁርብዕ ኣለኩም ነረ ቋም ናይ ቋም ናይ ኣክል ሓንቲ ድራማ ሰሪሐ ነረ ኣዚ ቶሮንቶ እቲ ምሳይ ድሰርሐ ናይ ጀባ ተጋዳላይ ሮ ኣብ ዘሉ ዋስዒ ሽሙ ብዛዕባ ቅዋም እዮም ሰርኮ ሰይኣምነላ ሞንካታ ኢ ተካትዕና ፋይናሊ ኢ ዮ ኩሉ ተ ኤግዛምፕላት ኣምፅኖ ወዲ ዓሊ ከምዚ ነሩ ትኦም ከምኡ ገይሮም ኣብ ኤርትራሲ ቁዋም ሓቲቱ ዝተበገሰ ኣካል ጥራ እዩ ናብ ኣክሽን ገፁ ዘምርሐ ኣብዚ ኮይንካ ኣንፃሩ ምዝራብ ንእስያስ ወላ ሓንቲ ለውጥ ይምፅል ዕላማ ሒዝካ ዝፅርንፍ ዕላማ ሒዝካ ናብ ውሽጢ ኤርትራ ከተማዕዶ ምክኣል ወይ ነተማ ውሽጢ ኤርትራ ዘለዎ ሕቆ ክትኮኖ ምክኣል ግን ናይ እስያስ ዕድመ ቀልጢፍ ኢሉ ፅሮ ምስ በልኩ ብዙሕ ዕሊልና ድሓርታ ኢልኒ ክደይ ግዜ እታ ክዕሶሲ ኣብቲ ናህና ሜዳ ኣብ ትራትና ኣብቲ ናህና ኣራዲ ጎለ ሸንኮለል ከነብላ ኢና ሓጂ ስባ ናብ ኒው ክንድር ክንቀልዓ ናብቲ ናይ ፀላ ኢና ፖርታ ክከፅልሃ ንቀልዓ ኣቀኸ ዝበሃል ናቱ እያ ኣጋላልፃ ብሓንሳብ ሰሪሑ ድሓር ምእንታን ከማን ምስ ብዙሓት ካታዓ ነይሩ ክእምኖም ፍቱ ነሮም ቶም ናይ ተጋልትና ጀባ ሶምኒዮም ተፀገማ ኣ ተፅሒኻ እጂ እንታይ ኣክብለካ ደልየ ብዕላማ ደረጃ ኣካል ናይዚኦም መጉደፎ ድሓን ተቃሊስካ ኢልካና ኣይበልካናን ሕጂ መፂኻ ኢልከ ትማልኡ ነርካ ገለመለ ደይኮነ ዳኒ ናብ ግብራዊ ለውጢ ከምፅ ዝኽእል ኣብቲ ቦታ ዘሎ ጥራይ እሱ ኸ እንታይ እታ ዓላማ ናቱ ንፀላኣይ ብብሮት ብጥኢቱ ኮባሃል ምሽ ሓቀይ ታቕዋ ምስ ናይ እስያስ ድብሉ ኣለዉ ብኣየ ካሊት ቆትሎ እስያስ ከምኣ ፀላኣ ነገር ኮ ይብሉን ትብኡ ዘሎ ሰራዊት ብመገዲ ኣየር ካሊት እሙኖ መሳርሕካ ትገብሮ ሕቆ ትኾኖ ኣክሽን ንክገብር ከዓ ሓይሉ ትኾኖ እንደገና ሃገር ሓደ ሃገራዊ ዕላማ ከዓ ይህልወካ ፕሮሰስ ምስ መፅእ ዕድል ኣለካ ዩ ሃቭ ራይት ወላ ነቲ ኣቋም ክትቀዳ
ድሌት ህዝቢ ተኮይኑ መሰል ኣለካ ግን ምቃልስ ዕላማ ምዃና ንዑኻ ኣካልካ መበሪ ክትጥቀምሉኹም ትኽእልን ክትፈልጥ ኣለና ባህለ እየ ዶክተር ምናልባት ኣብዚኣ እዚ ዘሎ ናይ ድሌት በትሒ ምንቅስቃሳሲ ኣብቲ ናይ ቃልሲ መድረኽ ማለት ከም ዝብሎ ፅሕና ኣብ ግብራዊ ቃልሲ ተኣትዩ ዶ ትብል ቃልሲ ከምዛ ሳይመን ክብላ ዝፀንሐ እቲ ቀንዲ ተዋሳኣይ ናይቲ ቃልሲ ኣብቲ ባይታ ዘሎ እዩ ኣብ ደገ ዘሎ ኣይ ቲንክ ጂን ሻርፕ ምስለኒ ፅቡቅ ገይሮ ክሚጥዎ እዩ ኣብ ደገ ዲያስፖራ ዝነብር ናሽናሊስት ኩሉ ግዜ ሰለስተ ኣርባዕተ ክፋል እዩ ዝከፋፈል እዚ ምክፋል እዚ ከዓ ብግብራዊ ኣብ ኤርትራውያን ርኢና ኢና ማለት እዩ ግን እንታይ ግብል ደሊ ተስፋ ዓንተ ወይ ተስፋ ኢለኒ የ ተስፋ እቲ ደገ ዘሎ ተስፋ ክኾኖ ነቲ ውሽጢ እቲ ውሽጢ ከዓ ዘሎ ነቲ ደገ ዘሎ ተስፋ ክኾኖ እጂ ሓንቲ ፖስት ሰሊደልኩም ነረ ቀቅድሚ ናይ ወዲ ዓሊ ምኻዳሲ ኣብ ዲሰምበር 212 ኣበሎ እድሪሳ ባዕረ ትብል ፖስት ዝገብሩ ነይሮም መንእሰያት ኣብ ውሽጢ ኣብ ኣስመራ ማለት እዩ እዞም መንእሰያት እዚኦም ኣይንፈልጦ ማለት እዮም ግን ስለ ኤርትራ ስለዝንታሽ ስለደብሉ እዮም ዝገብሮ ነሮም ማለት እዩ ንሶም ተስፋ ሂቦማ ንዓርማ ሓርነት ብኤርትራዊ ተቃላሳይ ብዙሕ ክሬዲት ኣይትረክብና ግን ብኢንተርናሽናል ኮሚኒቲ ግን ብዙሕ ክሬዲት ረክብ ንምንታይ እቶም ኣብ ውሽጢ ዘለው ዝነበሩ መንእሰያት ስጉምቲ ስለዝወስዱ ዝነበሩ ማለት እዩ ናቕፋ ቀቢሮም ኣብ ናቕፋ ቅዋም ተግበር እዚ እስራት ይፈትሑ ገለ ኣሽልፊዮም ከይዶም ሲ ኣብ ጎዳጉዲ ክዒቶም ንሰባት ይሕብሩ ነሮም ማለት እዚ እንታይ ዘርእካ ተስፋ ነቶም ውሽጢ ደገ ዘለና ሲ ተስፋ ኮነካ ማለት እዩ ቃልሲ ግን ክዕወት እንተኮይኑ እቲ ውሽጢ ዘሎ ኣዴታት ዓጥልያን ኣልዒሉ ሳሚ ኣዴታት ዓጥልያን እሰርሓ ነይረን ንፍግፍጋ ገንዘብ ሰዳ ነይረን ኣብ ውሽጢ ግን ተስፋ ነይርዎን ዓብዪ ተስፋ ተጋዳላይ ተቃላሳይ ኣብኡ ዘሎ ሂወቱ ካብ ደገ ወፅኡ ትምህርቱ ገዲፉ ኣብዓበይቲ ዩኒቨርስታ ዝነበረ ኤርትራዊ ንውሽጢ ኤርትራ ኣትዩ ኣብቲ ገድለ ተፀንቢሩ ማለት እዩ ኣብዚ ዘለናዮ ኩነታት ግን ሓደ እቲ ውሽጢ ዘሎ ብፍርሒ ተዋሒጡ ሞት ዘይተርፎ እቲ መስዋእቲ እዚ ዘይተርፎ ይውስኡ ኣለውኩም ንስውእ ኣለና ኣብ ባሕርታት ንጠፍእ ኣለና ኣነሲ ኣብ መወዳእታ እዚ ኩሉ ነገር ሴትል ምስ ገበረ እቲ ነምበር ኦፍ ደይዝ እቲ ህዝቢ ዝተወደአ ድሕሪ 30 ዓመት ድሕሪ ናፅነትን ቅድሚ 30 ዓመትን እንተዝወዳደር ምናልባት እቲ ድሕሪ 30 ዓመት ዝኸፈልናዮ ዋጋ እበዝሕ ክኸውን እዚ ግን እንታይ ገይሩ ነቲ እታ ቁዋም ትተግበር ኢልና ንወዲ ዓሊ ንመስኖ ዘለና ስልጣንና ንህዝቢ ንረክብ ስለዝበሉ ጂ15 ዎርሽፕ ንገብሮም ዘለና እታ ስጉምቲ ስለዝወሰዱ ቤት ትምህርቲ ደቀይ ኣይዕፀኦን እዩ እንታእሽምአን ኣይከፍታን እየን ስለዝብሉ ኣቦና ሙሳ ሓጂ ምሳ ንዝክሮም ኣለ ኣብ 9 ዓመቶም ሲ ናብ ቤት ማእሰርቲ ዝኣተው ንመባእታ ቤት ትምህርቲ ክዕቅቡ ክብሉ ማለት እዩ እቲ ስጉምቲ እቲ ዛት ኣክሽን ከምዚ ሳይን ዝነሮ ማለት እዩ እቲ ደገ ዘሎ ግን ምስቲ ኩሉ ዘሎ እንተታት ሰሪሑ ክብሎ ክእል ማለት እዩ ንምንታይ ሰሪሑ ሓደ ኣቲ ነቲ ስርዓት ኣብ ምቅላዕ ብዙሕ ነገር ቢካዝ ገንዘብ ወርቂ ተሸይጡ ገንዘብ ዝኣከበ ስርዓት ኣብ ደገ ኣዋፊሮ ጃሱሳት ቆፂሩ የስርሓሉ እቲ ዝቃለ ዝነበረ ከም በዓል በረካ ፅጋቡ ገዛ እዩ ገላ ኩላትና ግን ብጅባና ኢና ንቃለስ ነርና ማለት እዩ እዚ ሕጂ እንታይ ኣምፅዮ እቲ ቴንሽን ግዜ እንዳወሰደ ክከይድ ከሎ ከዓ እቲ ቴንሽን ናብ ምንታይ ተቐይሩ ናብ ሕርቃን ሓንቲ በረኸት ዝበላ ፖዘቲቭ ነገር ሲ ኣነ በቲ ዘለኒ ሕርቃን ገይረ ናብ ነገቲቭ ይቕይራ እዚ ነቲ ቃልሲ ሓስቦ ፀኒሑ ማለት እዩ ንዚ ኩሉ ግን መን መዳዓዕሶ እቲ ውሽጢ ፍሕትሕ ዝብል ዘሎ እንታሽም የብሎ ማለት እዩ ስለዚ ክልቲኡ
على محنك جمر كلوس بريج بتوين بينتو نمرخاب اوش تعدلو من قصقاسات ابدكن زلو يجي تدغزلو ملقطات امسداد بوسترات امسداد عينت ابتوش تزلو ها نتي اكشن ابت بايتا بمغبا يجبرني ما قلت جن ازي انتي خو نايزي نيجاتيف ابزي انتي نيجاتيف غات مكا اتي ابو كروز جبل كان خسر حالك صن حسبسي يوص كم تنس هذا لهايا عبد الخوينو كحجز معناته هجي نتقالسي نتا حنت بنتوس يغدلالو بتح هذا سايد زلوس بزلو خسر حالي كحجز بزي نغبر علينا قالت بنت اتي ركوبت غير كايو بيت صفاتات كنكفت برينترات اتي ها برينت غبر زجمرا هذا تسفا مسرخه ندغموسي يوص معناته هجي زي حاسيو. That's the difference between what we see now up to line is it again up here the law in Israel has a cousin full of you man a baita circle local law fit heads of it maybe have to fit heads of the market non-sporadic comes the quotation had a narrow quotation as a celestial narrow quotation as a short sporadic comes the consistently see a lena the black car I think in the meantime it's a month less of the loads and heads at market ነዚክን ክንበትኩን ክላተና አና አቶም ደገዘለኹምኩም ትገብሮ ዘለኩም እቶም አውሽ ደገዘለና አውሽ ዘለውም ክገብሮ ዘለው እንዳተባህልና ክልቴና ኸይሰራህና በተፋነን ነህልፎለና ማለት ናይ ክልት ይቃልስ ግን ክራኸባለው ነቲ ለውጥ ኽመጽ እንተኾይኑ ክልት ይው ክራኸባለው ኢልኢና ያ ከምዘበልኩሞ ሐማ ማላት ወዲ ኸይዱ ሐማ ተግባር ገብራለ እቲ ኃይሉት ይግን አብቲ ናብቲ ሐማ ነግባ ተግባር ዘ ተግብሩ አተግብር ይልስተደዶ እንተ ዝጠውዮ ግን ክንደይ ዳሽም ሰበላ ማለት ግብራው አዋታ አዋት ምኾነ ህዝብ ኤርትራ ዋላ ንተኸባብና ማለት ኦኬ ታንክ ዩ ዶክተር ምናልባት ክቡራት ተከታተልቲ መደብ ሕቶ ወይ ርእቶ ተለኩም ከም ዓላልኩ ዝኽእል ወይ ፌስቡክ ፀሓፉ ያ እሞ ናይ መወዳእታ ሕቶ ክቡራት ኣሕዋት እዚ ወዳዓሊ ከምቲ ትብልዎተንዓኹም ዝጠልቦ ጠለባ እቲ ናይ መጀመርታ ኣብቲ ናይ ወቕዒ ናይ ሃገራት ዓረብ ብናይ ዲሞክራስያዊ ምንቅስቃስ ዝነበርሉ ግዜታት ናይ መንእሰያት ሕቶ ሓደ እዩ ነይሩ ሕጂ እውን ኣክል ተበጊስሉ ዘሎ ወይ ዝንቀሳቀሰሉ ዘሎ ዕላማታት ሓደ እዩ ስለዚ ከምቲ ናይ ወዳዓሊ ስራይት ወዳዓሊ እዛ ዓይነቱ ምንቅስቃሳት ንምብርባር ሞ ከምቲ ትብሎ ዘለካ ቀፃልነት ንክህልዎ እንታይ ክግበር ኣለዎት ሳይመን ኣባ ክስታይ እኳ እዩ ቃልሲሲ ከተባራብሮ ከተዘሓሕሎ ገለ ሰብ ንነብሲ ዝቃለስ ንዕላሙ እዩ ድቃለስ ንደቁ ክብል ይድቃለስ ሕጂ ኣነ ደቀይ ኣብ ስደት ንኸይበልዩ ከምዞም ዓድደ ይብሎም ኮይኖም ንኸይተርፉ ምርጫ ንክህልዎም ሓደ እቲ ህዝበይ ኣብ ውሽጢ ኤርትራ ዘሎ ከዓኒ ብሓርነት ንክነብር እየ ዝቃለስ ኩሉ ሰብ ከዓኒ እዚ ዓጂ ናተ ፐርሰናል ኮሽን እያ ናይ ውልቀ እያ ቃልሲ ናብ ፐርሰናል ለበል ክዓቢ ዘኽእሉካ ቀንዲ ነገር ተጋዳላይሲ ክጋደል ከሎ ንዓና ዝዓብየ መምህር እንድዩታ እዚ ቃልሲ ህዝቢ ኤርትራ ክጋደል ከሎ ሲ ነቲ ቀንዲ ዓርኩ ይውድብ ንሓዉ እኳ ይድውድብ ንሓፍቲ እኳ ይድውድብ ፋሚሊ ብሉእ እኳ ይድውድብ ወድዓትኑ ዳበለ ዩ ድኸይድ ሕጂ ናብ ከምዚ ዓይነት ለበል ከነዕብዮ እንድሕር ኮይና መጀመርያ ንፁር ሃገራዊ ዕላማ ክህልወና ኣለዎ ንፁር ሃገራዊ ዕላማ ከዓኒ ወዳዓሊ ሓቲትዎ እዩ ጉጅላ 15 ሓቲቶም እዮም ይኣክል ክብል ከሎ ህዝቢ ከዓ ኣብ ሙሉእ ዓለም ደሎ ከዓኒ ይፍለጣ ኣይፍለጣ ነታ ቋቋሚ ተግበር ኢሉ ሓቲት እዩ እዞም ኣብኡ ተገዲስና ንሰርሕ ከዓኒ ማለት ብዛዕባ ንፅሕፍ ከ ቅዋም ከማን ናይ ምትግባር መስርሕ ተጀሚርዎ ስለዝነበረ ከም ትግቡር ይድሕሰብ ኤርትራ ቅዋማዊቲ ሃገር ከዓ ንብል ኣለና መራሕያ ገዛእን ሃገራዊ ቅዋም
ካል ምራሒ ካል ገዛይ ብምትላል ብሓይል ብዓመፅ ተዘይኮነ ካል ምራሒ ይብላል። ኦኬ ብሃገራዊ ቋም ክትምራሕ ከላ እንታይ ኢናታ ረብሓታት ክስእለሉ ኣለካ። ናፅነት ኮ ፓኬጅ እያ ነራ ብቅድሚ ዝቅድሚ ሕጂ እውን ተዘራሪብና ነርና። ናፅነት ደርጊ ምስጓግ ጥራይ ኣይኮነን። ናፅነት ፓኬጅ እያ ራህዋ ሰላም ፍትሒ ሓርነት ኣብ ትሕታ ጥርኑፍ እዩ ነይሩ። ኣብ ትሕቲ እዛ ሃገራዊ ኣብዛ ቋማዊት ኤርትራ ከዓ ኣብታ እዚ ኩሉ ጥርኑፍ ክንገብሮ ኣለና። ፐርሰና ዝኾነ ሰብ ንውልቁሲ ኣነ ስለዘይተቃለስኩስ ኣነ ገለ ስለዘይገበርኩስ ህዝበይ ይሳቀሎ ኢሳያስ ንረሳ እዩ ህዝበይ ዝሳቀሎ ንበል ድኣን ነፍስና ንሕተት ካብ ክነስተውዕሎ ዘለና ካብ ሕጂ ንድሓር ናይ ኤርትራ ጥፍኣት ናይ ህዝቢ ኤርትራ ውርደትን ስቃይ ናይ ኢሳያስ ሕቶ ይኮነን። ሓደ ዳስጋ ድሰርሕ ንምንታይ ነቲ ክሳድ ቆሪፅዎ ንምንታይ ነቲ ማዕናጡ ዘልዚሎ ትብሎ ከምኡ ይስርሑ ኢሳያስ ከዓ ከምኡ ይስርሑ። ኦኬ ስለዚ እዚ ይኣክል እዚ ናይ ይኣክል ምንቅስቃስ ስራሕና ደገበርና ንሕና ኢና ማለት እየ። ስለዚ እዚ ናይ ኣክል ምንቅስቃስ ዕላሙ ኣነፂሩ ብድፍረት ነቶም ነቲ ዕላማት ከዓ ነቲ ህዝቢ ዝሓተቱ ዕላማ ኣነፂሩ ብድፍረት ምእንቲ ንቅድሚ ክውንጨፍ ማለት ንዘራረቦ ነበርና ምእንቲ ንቅድሚ ክውንጨፍ ነቲ ዕላሙ ኣነፂሩ ነቶም ነዚ ዕላማ ዘይቅበሉ ከዓኒ ኣብ ክልተ ዓባይታ ከይተፈራርሕካ ኣብ ክልተ ዓባይታ ምእንቲ ረብሓ ህዝቢ ኤርትራ ክትብል ኣብ ውሽጢ ኤርትራ ዘሎ ኣካልካ ንክትገብር ይእሚንካ በዚ ዕላማ እዚ ውጭ ንቅድሚት ክትብገስ ኣገዳሲ ዝዓብየ ነገር ግን ለውጢ ኣብ ውሽጢ ስለዝመፅእ ነቲ ኣብ ውሽጢ ኤርትራ ዘሎ ሓይሊ ኣካልና ንክንገብሮ ወይ መራሒና ንክገብሮ እተን ሰብ ንከይስዋእ ወይ ሓደ ኤርትራዊ ስ ኤርትራስ ሃገረ ስዋኣት እያ ኩሉ ኤርትራዊ ንኤርትራ ክስዋኣላ ድሉ ነይሩ ኣብዚ እዋንካ ሓደ ድስዋኣላ ሰብ ኣላ። ስለዚ እንታይ እንትን ዓንቂፈን ዘለዋ ነገራት ስድራ ስዋኣት ደቂ ስዋኣት እንታይ ስለዝሰኣንዮም ዝብላ ነገራት ክስታይ ንግበርን ኣብ ግምት እቲና ንዐን ክንምልስ ንፈትን ንዐን ክንምልስ እንተደኣ ፈቲና ብንፁር እንታይ ምኳና ኣይጠፋኣናን እዩ ንዐን ክንምልስ እንተደኣ ፈቲና ንሕና በዚ ሕቆ ክንኮኖም ንኽኢና ሓደ ሕቶ ናሓተትና ንሳቶም ከዓኒ ብኡ ኮይኖም ክውርወሩ ከም ዝኽእሉ ክንፈልጥ ኣለና። ኣነ ኣይጠራጠር እየ መዓት ወዲ ዓሊ ከተፍሪ ትኽእል ሃገር እያ ኣለዋ ከዓ መዓት ሳልሒ ዑስማን ከተፍሪ ትኽእል እያ መዓት ወዲ ሰሎሞን ድሩዕ ጴጥሮስ ኣሚን እዚ ሸሪፎም መዓዞም ኮን እዚኦም ዓይነት ኣላፋት ጀጋኑ ኤርትራ ዓዲ ጀጋኑ እያ ቱ ፖስብሊቲስ ንርአ እዚ ኩሉ ኣብ ትግራይ ኣትዩ ዘሎ ሓይሊ ንድሕነት ኤርትራ ንጠቀመሉ ማልዩ ንቀይሮ እዚ ከዓ ናይ ይኣክል ዓብ ሓላፍነት እዩ ይኣክል ሃገራ ብዓለም ለካዊ ፅላል ናይ ደንበ ፍትሒ ይኸውን ስለ ዘሎ ዓብ ሓላፍነት እዩ ውባህላ እየ። ስለዚ እዚ ወዲ ኣሎ ዶቶረ ናባኻ እንታይ እዚ ዘሎ ምንቅስቃሳት ናበይ ተኣንፈተ ይሓይሽ እዛ መላግቦ ከመይ ገይሩ እዮ ክፍሕሳ ብወገንካ እወ እታ ቀዳምነት ይኣክል ክገብሮ ዘለዎ ካብ ሕሉፍ ጌጋታት ክምሃር ኣለዎ ካብ ሕሉፍ ጌጋታት ክንምሃር ኣለና። ኣንተ ወይ ናይ ዓረብ ስፕሪንጋ ልዒልካ ነርካ ሽዑ ብዙሓት ካብ 2003 ጀሚርካ ናይ መንእሰያት ምንቅስቃስ ካብ ሳውዝ ኣፍሪካ ጀሚሮም በዓል ኤምዲችር ካብ ጅምሩ ጀሚሮም ነይሩ ተሓንቲ ጎደሎ ግን እንታይ ገይራ ብርኢቶ ፍልሊ ስለ ዘለካስ ኣብ ክልተ ጋንታት ኣቱ ብሰላምን ብጎንፅን በተይ ትፈልጦ ከዓ ንዛን ሰላምን ንጎንፅን ብክንደይ ቃላት ከነፀባበቐ እንዳፈተና ሓሊፍና ኢና። ትግራይ ዘይ ትግራይ ዝሓለፈ ክልተ ዓመት ኣብይ ዘይ ኣብይ እዚ ኩሉ እንታይ ዝፍጠር ሮድማፕ እቲ ስርዓት እቲ ንስሳ ዓመት ንህዝቢ ኤርትራ ዘፅኒ ዘሎ ስርዓት ዝሰርሖ ሮድማፕ ንዓና ምምቃቅልና እንዳኾነ
እጂ ያክል ካብ ኾዝ ፍላሎ አንተ ሰባተነት ምሲኒየር ሳይመን ከይተፈራርካ ከይተናሐፍካ ኤርትራውነቱ አሚንካሉ because ካባ ሃስ ለስተፈለያ ራአዩ ዘይ ኤርትራው ምግባር ከጠጦ ክብላሎ ኦኬ በኸምዚሃት አመን በምንታይ ኢልካ ከተረደኡን ኮፍ ኢልካ ንኽትካታዕን ታሽሞት ብላለካ ቅርብነት ክህልወናሎ ሓደ ዘይ ኤርትራዊ ተኻለ ኤርትራዊ የሚን መንካዕ እንዳበለ ኢሳያስ መቃቀሎም ነይሩ ድሓር መፅኡ ኣብ ኢትዮጵያ ዝኸይዶ ኣብ ኢትዮጵያ ዘይከይድ ዝብል ምግማዕ መፅኡ ኣብ ጎንፃወዶ ተኣምን ኣብ ሰላማወዶ እዚ ኩሉ እንታይ እዩ ዘዝተቐረበልና መኣዲ ምባኣሲ ኢና ንጥቀመሉ ፀኒሕና ካብኡ ክንወፅእ ንክእል ኣለና ዲሞክራሲያዊ እምነት ከነሕድር ክንክእል ኣለና ካብ ትራምፕ ዝገድድ ኣብ ኣሜሪካ ክመፅእ ኣይክእልን እዩ ምሽ ንትራምፕ ግን ተፃቢሮሞ 4 ዓመት ኣሜሪካውያን ኣብ ንሱ ኣብቲ ንሱ ዝመርሖ ኣኼባ እንዳኣተዉ ዲሞክራት ን4 ዓመት ተኻቲዖም ሃገርና እዚኣ ኣሜሪካ ይተዋፃእና ካል ሃገር ክንከይዳ ይብሉን እዩ ከምዚ ናትና ንሕና ካብኡ ክንምህር ክንቃል ኣለና ማለት እዩ ካልእ ኣብ ካልኦት ቅድሚ ሕጂ ዘይንገብሮ ዝነበርና ክግበር ዘለዎ ኢለ ዝኣመን ኣነ ሕጂ ከም ይኣክል እቲ ምምያጥ ኣገዳሲ እዩ እቲ ኢንተርናል ሚቲንግ ከማኒ ንህዝቢ ኣብደት ምሃብ ክንፈልጥ ክንክእል ኣለና ኣነ እዛ ለማዓንቲ ፓርት ናይ ዛ ላይቭ ኮይነ በረ ካብዛ ላይቭ ኣስተምህሮታት ፅቡቅ ግን ምስታ ላይቭ ትኸይድ ኣብዴት ጀነራል ኮንግረስ ናይ ባይቶ ይኣክል ግሎባል ይኣክል ሲ እንታይ እንታይ ዓይነት ውሳነታት ኣሕሊፉ እዚ ኣኼባ ከምዚ ነይሩ ብከምዚ ተኻቲዑ እቲ ምምያጥ ምክታዕ ከም ዘሎ ከነእምኖ እንተኽኢልና ንዝንእስ ውለዶ ሓደ ዓብዪ ስራሕ ሰሪሕና ኣለና ማለት ምክታዕ ዝኣምን ዝነበረ ሕብረተሰብ ኢና መፂና እዚ ዶን ቴክ ሚ ሮንግ እዚ 6 ዓመት ዲቴሪዮሬት ገይሮ ንኤርትራዊ ናይ ዲሞክራሲያዊ ኣብ ተሓሳስባ ኣብ መበል 12 ዘመን ዝመርፅ ዝነበረ ጭቃ ዓዱ ዝመርፅ ዝነበረ ህዝቢ ሲ ሕጂ ክመርፅ ኣይክእልን ወይ ክካታዕ ኣይክእልን እዩ ክንብል ኣይንክእልን ሶ ናይ ሕግን ሕጋውነትን ክኣምን ኩላና ኣሚንና ኣብኡ ተፈፃፊፅና ተባኢስና ዋላ ተባኢስካ በርኣያ ትበኣስ ብሕውነት ግን ኣይትበኣስ ንኻ ኣነ በረኸትን ሲ ዝተፈላለየ ኣተሓሳስባ ስለ ዘለናስ ሰላም ናይ እግዜር ከማ ንከላልኣሉ ግዜ ኢና መፅሕና ዘለና ከም ኤርትራውያን ሶሻል ሚድያ ከዓ የጋድዶሎ ሕጂ ንዚ ሶሻል ሚድያ ናብ ረብሓና ክንቅይሮ ንኽእለሉ ኣብዴት ኤንድ እዚ ፓነል ዲስከሽን ሕጂ ምስ እዚኣ ናይ ወዲ ዓሊ ታሪካዊት መዓልቲ ስለዝኾነት እምበር ምስ ሳይመን ብዙሕ ክካትዖ ዝኽእል ነገር ኣሎ ሕጂ ክንካትዕ ንኽእል ኢና ተኻቲዕኻ እቲ ህዝቢ ከዓ ኣብቲ ክትዕትዕ እዚኣ ክንገብር ክንክእል ኣለና እቲ ተጀሚሩ ዘሎ ኣብ ባይታ ተጀሚሩ ዘሎ ኣሎ ከምስ ሳይመን ዝብሎ ዝነበረ ኣብ ጎቦታት ናቕፋ ኮይኖም ኢንተርቪው ዝገብሩ ዝነበሩ ዝከረኩም ክኸውን እዩ 2011 12 13 ብዙሓት መንእስያት ነይሮም ትቁርብነት ዘለዎ ንዕኦም ክንረብሓሎም ንኽእል ግን ተስፋ ክንብሮም ክንክእል ኣለና ተስፋ ብደገ ተስፋ እቶም ውሽጢ ዝህቡካ ዘለዎ ተስፋ ንክዓኩ ክንገብሮም ክንክእል ኣለ እንክ ኢንስቴ ኦፍ ምዋፅኦ ይፍጠረለይ ሞ ካሃደሞ ምስኦም ኮይነ ክካታዕ ካብ ዝብል ኣብዚ ኮይነ ተፀቢአ ቀለውጢ ከምዝፅየ ንክብለና ክንፅዕረሉ ክንክእል ኣለና እዝብል እታ ዓባይ ነገር ግን ኩሉ ኣብዚ ቃልሲ ዘሎ ዋላ ብጅኒ ይእመን ብሸይጣን ይእመን ብገለ ይእመን ንኤርትራ ብናቱ ኣረኣያሉ ስለዝቃለስ ዘሎ ኢልና ሓሲብና ኣብቲ ናይ ክትዕ ባይታ ኣምፂና ክንካታዕ ክንጅምራ ክንዓቢ እንተኮይና ከም ህዝቢ ማለት እሞ ሳያ ይኣክል ከዓ ነዚ ክገብር ዝኽእል ዘኽእሎ ዓብዪ ፕላትፎርም ኣለዎ ዓብዪ ተቐባልነት ኣለዎ ኣብ ሙሉእ ዓለም ዘሎ ኤርትራዊ ብጎቡ ዓይኑ እንዳርኣየ ጌጋ ክገብር ከሎ ይሻቐል ፅቡቅ ሰራሕ ከሎ ከዓ ይሕጎስ ስለ ዘሎ ግሎባል ይኣክል ይኹን ኣብ መብሰከብ ሃገራት ዘለዋ እያ ይኣክል ጫናፍር እዚኣ ከማዕብልኦ ኩላትና እጃምና ክነበርክት ይፅውዕ ብል ይቀኒል ይበርሕ ይቀኒልና ኣሕዋት ጀቲ ኣብ መኻኒና ቃልሲ ነውን ዝበሉ ደይኮነ ኣብ መኻኒና ኢደይ ኢድካ ንብለሉ ስቃይ ህዝብና ንሕፅረሉ ካብዚ ናይ ጎረቤትና ንሪኦ ዘለና ተካል ትርኢትካ ዝገላልገለሉ ሞት ክንፈጥረሉ እዩ ዘለና
ደጊመ ኣዝየ የመስግነኩም እዚ ዕላል እዚ ዕላል ኮይኑ ከይተርፍ እቲ ህዝቢ ኣብ ልቡሕ ዲሩ ናብ ግብራዊ ቃልሲ ንክሰጋገር እውን ዓብ ኣምር እዩ እሞ ኣብ ዝረኸብና ኣብ ዝደለናኩም ኣይንስናነኩም እዩ ዝበሃል ሕቶታት የለን። ስለዚ ክቡራት ተኸታተልቲ መደብ ግሎባል ሚድያ ኣብዚ ወዲና ኣለና ናይ ሎሚ መደብና ኣብዚ መፅእ ስኹም ክሳዕ ንራኸብ ይኣክል ንበል ኩሉናንሰላምን ኢናይኣክል ንበል ኩሉና ሕጊ ንቕዋም ኢና ያኣክል ንበል ኩሉና ኩሉና ወንዕብየትን ኢና ኩሉና ኩሉና ያኣክል ንበል ኩሉና ኩሉና ንውህደትን ኢና ኩሉና ኩሉና ያኣክል ንበል ኩሉና ኩሉና ንኹርዓትን ኢና ዘገርም